የመጣው ማብራሪያ የሚያስፈልገው ነጥብ እዚሁ ሊቪንግ ስቲል ኩባንያ ላይ ያተኮረው ነው። 270 ሚሊዮን ብር ከወሰደ በኋላ እርሶ ተፈጠረ ያሉትን ነገር እንደው ብዙዎች አጥጋቢ ምላሽ አይደለም ወይም አሳማኝ ምክንያት ሆኖ አላገኘነውም ነው የሚሉት። እርሶ የሰጡት ምክንያት ምንድን ነው? ገጽ 249 እዚህ አንተ እግዚአብሔር በጻፈው መጽሐፍ ላይ እንዲህ የሚል አስፍረዋል። መንግስት ኦኬ ግንባታ ተቋርጦ ነበረ። መንግስት ግንባታውን እንድንቀጥል ሲፈቅድልን የተቋረጡ ስራዎችን እንዲጀምር ለሊቪንግ ስቲል ጥያቄ ያቀረብንለት፣ ከኩባንያው ያገኘነው ምላሽ ግን እጅግ አስደንጋጭና ፍጹም ያልጠበቅነው ነበረ። ሊቪንግ ስቲል ለአክሰስ ሪል ስቴት ግንባታ ከቻይና ያስመጣውን ብረት ግንባታ ተቋርጦ በነበረበት ጊዜ ለሌላ የመንግስት ፕሮጀክት ግንባታ እንዳዋለው ነገረን። ይህም ብቻ አይደለም፣ በእኛ ብረት ስራውን ያጠናቀቀለት የመንግስት ተቋምም ክፍያው እንዳልፈጸመለትና ሌላ ብረት ገዝቶ የእኛን ግንባታ ለመቀጠል የገንዘብ ችግር እንዳለበት በመግለጽ ተጨማሪ ብር እንድንሰጠው ጠየቀን። ኩባንያው ብዙ ሚሊዮን ብር ወጪ አድርገን ያስገዛነውን ብረት ለሌላ ስራ አውሎ ለአዲስ የብረት ግዢ ተጨማሪ ገንዘብ መጠየቁ እጅግ ነበር ያስደነገጠን የሚሉ ያን ያህል ገንዘብ የሚያወጣ ብረት መጥቶ ይኸው ተገጣጣሚ ቤቶቹ ለመስራት የሚያግዙ ነው። እነዛ ሄደው የት ነው የተገጣጠሙት? የት መንግስት መስሪያ ቤት ነው የሄዱት? ደሞስ ይሄ ቢደረግ ብን ብሎ የሚጠፋ ካምፓኒ አይደለም። ህጉ፣ ውሉ፣ ደንቡ የለም ወይ? እነዚህን ተከታት ወደ ፍርድ ቤትስ እንዴት አልሄዳችሁም? በእንቢተኝነት እንኳን ቢጸና ተሰምቶ አይታወቅም። ሊቪንግ ስቲል የሚባል ኩባንያ ፍርድ ቤት አክሰስ ሪል ስቴት ከሶት ወይም አክሰስ ካፒታል ወቅሶት ከሶት የሚባል ነገር ስላልሰማው ነው ወይም እዚህ መጽሐፍ ላይ ስላላገኘው ነው። ጥሩ ጥያቄ። ታሪኩ ይሄ ነው። አሁን የትኛው መስሪያ ቤት ነው ይሄ ብረት የተሰጠው? የሚገርመው ነገር ሜቴክ ነው ድርጅቱ። ኦፍ ኮርስ ሊቪንግ ስቲል የአምስት ሰዎች ድርጅት ነው። ሲጀመርም ያመንኳቸውም በወቅቱ ትልቁ ሼር ሆልደር አምስት ናቸው፣ ግን ያው ይገናኛሉ። አቶ ተክለ ብርሃን አምባይ ነው። በዛን ጊዜ የኢትዮጵያ ኮንስትራክሽን ማህበር ኦኬ ቸርማን ነው። ይህ አዲስ ቴክኖሎጂ መጥተዋል፣ ድርጅቱን ኦፕሬት የሚያደርጉ ሁለት አሉ፣ ወጣቶች ስራውን የሚያውቁ። ሶ አንዱም እኮ በዛን ጊዜ ያው ትልቅ ድርጅት ነው። እነዚህ ሰዎች ያው ቴክኖሎጂውም አለ አቅሙም አላቸው፣ ያየሁትን ነገር አይቻለሁ። ልክ እንዳልኩት እነዚህ ቤቶች አንዱ መጀመሪያ እዚህ ስመጣ ምርመራ የተጠየቅኩት እንዴት ነው ለአንድ ድርጅት 270 ሚሊዮን ብር የሚሰጠው? በአንዴም አልተሰጠም። ወል የዚህ የቴክኖሎጂ ፍጥነቱ ከየት ነው የሚመጣው? ልክ ፋውንዴሽን ቁፈራ ሲጀመር ብረቱ መታዘዝ አለበት፣ ሙሉ ህንፃ ብረት። አለበዛ እሱ መጥቶ እዚህ ቁጭ ካላለ ፍጥነቱ አይኖርም። ኖርማል ኮንስትራክሽን ለመቆጣጠር ይመቻል። ፋውንዴሽን ሲያልቅ ትከፍላለህ፣ ሲያልቅ ትከፍላለህ፣ ጊዜ ይፈጃል። ለፍጥነቱ የምትከፍለው ዋጋ ለፋብሪካው ይሄ ጥሬ እቃውን ብረቱ ተሰርቶ ነው እዛ የመጣው። ሙሉ ህንፃ መጥቶ ቁጭ ብሎ ልክ ፋውንዴሽን ሲያልቅ ግጥምጥምጥምጥም ታደርገዋለህ። ማግኒዚየም ቦርዱንም ታዘጋጃለህ። ማለት ጥሬ እቃው ገብቶ ተመርቶ በኖርማል ኮንስትራክሽን በአመት በሁለት ዓመት እየተከፈለ የሚገነባው ነገር ይሄ አንዴ ተመርቶ አንዴ መገጠም አለበት። ሶ ለዚህ ነው ይሄ ክፍያ የተደረገው። ሹር ኢናፍ መጥቶ ሲኤምሲ ሳይት ነበር። በቀን 16 ሰዓት ማታ በማብራት ነበር የሚሰራው፣ ፋውንዴሽኑን ቶሎ ጨርሶ መገጣጠሙን ለመጀመር። እዚህ መሃል ነው አቁሙ። ሜቴክ ነው
የትኛው ፕሮጀክት እንደሰሩ ማውቃለሁ። ይሄ ምናምን ምናምን መኖሪያ ብቻ አያስፈልግም ዝርዝሩ። ኦርደር ቦታዎቻ ኮንትራክት ያገኛሉ እንደነገሩኝ። በቃ ይሄ ነገር ይቆያል፣ ይሄን ቶሎ ስራ እንስራ፣ ብር እናገኛለን፣ ያናመጣለን ብለው ሳይነግሩኝ እነሱ ናቸው የሚሰሩት። ያው ንብረቱ ነው ጋይቀመጥም እነሱ ጋር ናቱ ኮንትራክተሩ ነው። ሶ ልክ ይሄ ሆነ ስል እንደውም በጣም ሳፋጥታቸው ድርጅቱ እንደ ድርጅት ሳይሆን ከባለቤቶቹ መሃል በቃ ለኔ የሚቀርቡ ሁለት አሉ። በቃ ኤርሚያስ የሆነው ይሄ ነው፣ ይሄን ዳና ምናለን ብለው ፈርመው ወደ ክስም ያልሄድኩት አሁን እዚህ ከመጣው በኋላ እንኳን የዛሬ 8 አመት ሆነ። አሁን አክሰስ ሪል ኤስቴት ያኔ መልሼ ቦርድ ቸርማን ሆኜ በነበረበት ጊዜ ድርጅቱም ያውቃል ኮንታክት አርገናቸው አምነው ይሄዳ እንዳለባቸው የነሱ ስራ አስኪያጅ አንድ መሐንዲስ ሊመድብ እኛ አንድ መሐንዲስ ልንመድብ መሃል ደግሞ አንድ ዳኛ መሐንዲስ ተደርጎ ሌላ መሰረት ላይ ምን ላይ የሰሩልን ስራዎች አሉ አያትም ጋር ያሉ ሶ የተስማማ ነው 200 ደግሞ በደረሰኝ ነው ሄደው ብሩ የትም ህጋዊ ነው 5 ሳንቲም ያለ ደረሰኛ እንቀሳቀስም 270 ሚሊዮን ብሩ ይሄውና ገብቷል። እነዚህ 3 መሐንዲሶች የተሰራውን ስራ መሰረትም ሆነ ምንም ሆነ ግምት እንዲያወጡ ኦኬ በወቅቱ ዋጋ ግምቱ ወጥቶ ልዩነቱን እንደ እዳ ለመክፈል ዝግጁ መሆናቸውን ቢቻል ገንዘብ ከመክፈል በዛ ልክ ኮንስትራክሽን ስራ ሊሰሩልን ተስማማን። ኦኬ ወደ ፍጻሜና ውል ያልሄድ ነው በቃ እዛ መሃል የነበረውን ቦርድ አላውቅም እንደነበረ ብላ ብላ ብቻ እኔን አባረሩኝ ከነሱ ጋር አልቀጠሉበትም። ኦኬ ሶ ወደ ክስ ያልሄድ ነው ደግሞ አመኑ ተግባባን መሐንዲሶች ተመደቡ ሂሳብና ወራርድና እንክፈል ተባለ። ሶ ድርጅቱም ይሄ ድርጅት ነው የሆነውም ይሄ ነገር ነው ብሩም ቀድሞ እንደዛ ያወጣው ሥራው ያንን ስለሚያስቀድም ነው። መጀመሪያ እዚህ ሀገር መጥቼ እንደውም ይሄ አቢ ኮሚቴ ተቋቁሞ አንድ ሰው ነበር እዛ ላይ መጀመሪያ የጠየቀኝ ነገር እንደውም አንተ ሊቪንግ ስቲል ውስጥ ባለ አክሲዮን ነበርክ እንዴ? ለክንቲ ነው ያለ ሥራተም አልነበረው እንዴት ነው እንዲብር የሚሰጠው ሲል በቃ በጣም ተንትኘ ሪፖርቴም ላይ ያለ ይሄ ነው ሂሳቡም ይሆና በደረሰኝ ነው እነሱም እንዲያሉ ነው። ሶ ይሄ ነው እሱ ታሪክ። በምን ተቋጨ? አልተቋጨም ባለ እኔ ተባረረ ያለው አሁን ያለፈው 6 7 አመት ምን ተሰሩ ነው የምናውቃለው አሁን ስራከበው ድርጅቱን ያለው አዎ ያክሰስ ሪል ስቴቱን አይደለም የ ቤት ገዢዎችን ጉዳይ አይደለም በአክሰስ ሪል ስቴትና ወይ በአክሰስ ካፒታልና በሊቪንግ ስቲል ማለት አክሰስ ካፒታል ይሄ ኮ አክሰስ ሪል ስቴት ነው። እሺ ከሊቪንግ ስቲል ጋር የነበረው ነገር በምን ተቋጨ? አስረክቤ ነው የወጣሁት ያን ጉዳይ አላውቅም። ይሄ ኮ በግል ላይ አይደለም ኮ የምሰራው ይሄንን አክሰስ ሪል ስቴትን ወክዬ እዛ ቢሮ ላይ በነበርኩ ጊዜ ነው ይሄ የሚሰራው። እኔ ከዛ በኋላ ኮዛ ግብ ያልደርስም ምን እንደሚካሄድ አላውቅም እኮ ሶ ከዛ በኋላ በምን እንደተቋጨ ነው አላውቅም። እርሶ አሁን በቅርቡ ሲናገሩ እንደሰማሁት አክሰስ ሪል ስቴት ኮስተር ብለው በሙሉ ልብ ደረቱን ነፍተው ነው የተናገሩት። አክሰስ ሪል ስቴት 5 ቢሊዮን የሚገመት ሀብት አለው ብለዋል። በ2008 ላይ አክሰስ ሪል ስቴት እርሶ እንደተናገሩት የቤት ገዢዎች የከፈሉትን ያወጡትን ብር የሚተካ ሀብት ነበረው። ለምንድን ነው ከዛ ሁሉ ወይም ጭቅጭ እንደ አንድ መፍትሄ እንደ አንድ ሶሉሽን ይሄ ሀብቱ ወደ ገንዘብ ተመንዘሮ ለምንድን ነው ያ ሀብት ያልተከፋፈለው? ወደ ገንዘብ ተመንዝሮ በስርዓት ተደርጎ ብሩ ለከፋዎች አልተሰጠው? ይሄ መፍቴ እንደ መፍቴ አልቀርበም ይሄ ነገር ነው ሊቀርብም አይችልም። ለምን ለከ እኔ ወጣው እኔ ስወጣ ብዙ ክሶች መጡ። እያንዳንዱ ሳይት ላይ ያለ ቤት ገዢ ያንድ ብቻ ወለ ይፈርሷል 500 ሺህ ብርም አለኝ 1 ሚሊዮንም አለኝ ምንም እዚህ ይሄ ንብረት ይሸጥልኝ አክሰስ ተብሎ ብዙ ማመልከቻዎች መጡ። ንብረት አረ ከሲዶ አፈጻጸም ይዘው ይመጡም አሉ። ሶ አንድ ነገር ባይደረግ ንብረቱ ተበትኖ ይቀር ነበር። ትልቁ መንግስት ጣልቃ ሲገባ ያረገው ነገር የአክሰስ ሪል ስቴት መሬት ካርታዎቹን በሙሉ አመከናቸው። አምክኖ መሬት ባንክ ከተታቸው። ስለዚህ ሰዎች ይሄዱና ፍርድ ቤት አፈጻጸም ያወጣሉ የሆነ ንብረት ላይ
አፈጻጸሙን ይዞ ሲሄዱ ካርታ ሳይኖር መሬቱ የለም። ምን ላይ ያስፈጽሙት? መሬቶቹን አስከበረ። ሶ ከሶም መጥቶ መሬቶቹን ሊሸጥ የሚችልም የለም። ድርጅቱም ይሆና የኔ ካርታ አለ ልሽጥ አይችልም። ለምን? መክኗል። ችግሩ ሲፈታ መስመር ሲገባ ካርታ መልሶ ይሰጣል በሚል ተዘግተው ቁጭ ብለዋል። ሶ ማንንም ሊነካቸው አይችልም። መንግስት ወስኖ በቃ ወደ ስራ ገቡ እስኪል። አሁን በምን ደረጃ ረከኛል? እንደምጨርስ ባይኖር እንደተመርሶ አይ አሁንማ እየተከተ ውስጥ ባልኖር እኮ ጉዳዩ መፍቴ እንዲያገኝ ከታተላለሁ እኮ። እኔም ለው ግን አክሲዮን አሉት አይደል? በግሌ ነበርኝ የሆነ ሰው አሽጦብኛል በድርጅቱ አለ። ማለት አሽጦብኛል ማለት ወል የሆነ ውጭወኘ በሌላ ስራ የሆነ እዳ የነበረብኝ ነገር አለ። ሲሆን ሁሉ አልሰማውም ከሆነ በኋላ ነው የሰማሁት። ሶ ኖ አክሲዮን የለኝም አክሰስ ሪል እስቴት ግን እንዳልኩ እንደ አክሰስ ካፒታል አክሰስ ካፒታል ላይ አክሲዮን ያለ አክሰስ ካፒታል አክሲዮን አለኝ በካምፓኒው አለ። አዎ በኤርሚያስ አመልጋ ያለው ነው። አዎ አዎ የሁለት ሚሊዮን ብር አክሲዮን ነበር ተሽጧል። ከቅርብ ርቀት ሲከታተሉት ምን ታውቃለህ? አዎ ቆይ ጥያቄውን መልስል። አዎ ሶ ምን ላይ እንዳለ ለምን ይሄ ሁሉ አመት ባከነ መፍቴ ሳያገኝ? you know እኔ የምለው ነገር አለ እዚህ ጋር ደግሞ ሲከድ የነበረው አካሄድ አለ። ለምን ሄዶ ለውሳኔ ከህግ ውጭ የሆነ ውሳኔ መንግስት ላይ ያጸድቅ አይችልም? የሆነው ነገር ድርጅቱ ኦዲት ተደረገ አልከሰረም በቂ ሀብት አለው ግዴታውን ሊወጣ ይችላል የሚል መንግስት ኦዲት አድርጎ ጨረሰ። ያስ ከሆነ ድረስ ባለ እዳ ድርጅቱን ልውሰድ ማለት አይችልም። ድርጅቱ ራሱ ወይ ሰርቶ ግዴታውን መወጣት አለበት ወይ ድርጅቱ ራሱ ወስኖ ንብረት ሸጦም ከሆነ መመለስ አለበት። ግን ተይዞ የነበረው አካሄድ ባለ you know የቤት ገዥዎቹ ማህበራት ኖ እኛ የምንፈልገው መሬቱን መረከብ ነው። መሬቱን ተረክበን ራሳችን ማልማት ነው። ህጉ ደግሞ ለውሳኔ በቃል ሆናለ ብዙ ተሞከረ። አሁን ሰው መጨረሻ መንግስት የደረሰበት ውሳኔ ንግድ ሚኒስቴር ነው ያዘው ጉዳዩን። ድርጅቱ አልከሰረም የበፊቱ ቦርድ ይሆነ ብዙ እንትና አላለም። ጠቅላላ ጉባኤ የባለ አክሲዮኖች ተጠርቶ እዛ ላይ አዲስ ቦርድ ነው የበላይ አካል ጠቅላላ ጉባኤው መርጦ አዲሱ ቦርድ መልሶ ድርጅቱን አዲስ ራስ ፈጻሚ ምንም ሾሞ ወደ ስራ እንዲገባ እንዲያረጋው ንግድ ሚኒስቴር ራሱ ጠቅላላ ጉባኤ ሊጠራልን ነው። ለክ ያ ሆነ ማለት እንግዲህ ይሄ you know የዛሬ ወርም የዛሬ 3 ወርም 6 ወር አላውቀውም እዛ ውሳኔ ላይ ተደርሷል። እሱን እየጠበቅኩ ነው። ከዛ በኋላ በቃ ይሄ ሁሉ ንብረት አለ ስራ እናስጀምራለን። አብሮ ለመስራት የሚፈልግም ብዙ አለ። አሁን ደግሞ አክሰስ ሪል ስቴት ከ600 በላይ ባለ አክሲዮኖች አሉት። እነዚህን ባለ አክሲዮኖች የሚወክል ባለ አክሲዮኖቹ በጉባኤ የመረጡት ቦርድ አለው። አክሰስ ሪል ስቴት አሁንም ወደ 2000 የሚጠጉ ቤት ገዢዎች አሉት። እነዚህ ቤት ገዢዎች ደግሞ የራሳቸው ነው ኮሚቴ የቤት ገዢ ኮሚቴ ተብሎ አለ። ቦርዱ አለ የቤት ገዢ ኮሚቴ አለ። ለምንድን ነው አክሰስ ሪል ስቴት እና ኤርሚያስ አመልጋ የተጣበቁት? የጋራ ስራ አልነበረም ወይ ነው ብቻውትን ለነሱ ሳይማክሩ ለነሱ ሳይነግሩ ቦርዱ ሳይወስን ሁሉን ነገር ጠቅልለው ይዘው ብቻውትን ነበረ ሲሩጡ የነበረው? ለምንድን ነው አክሰስ ሪል ስቴት ኤርሚያስ አመልጋ የሆነው? ቦርድ ያለው በቦርድ የሚተዳደር ተቋም ለምድር ወይም ተከሳሾች ወይም ጥፋተኞች ከላይ ሊቀመጥ ይችላል እርሱም ኤርሚያስ አመልጋ እገሌ በዚህ መዝገብ የሚባል ነገር ምንድን ነው? ጥሩ ጥያቄ።
የሱ መልስ የለኝም። ጥሩ ጥያቄ ነው። ሰምባይ ተክሱልኝም እንደ ጥፋተኛ ሊጠየቁ ይገባቸው የነበሩ ሰዎች አሉ ይላሉ? ኖ እኔ እኮ እዚህ ጋር ራሱ አሁንም ቢሆን በህግ የሚያስጠይቅ ወንጀል የተሰራ ጥፋት የተሰራ አለ ብያላምንም። ስራው ችግር ገጠመው ከዛ በኋላ ለሆነው ችግሩ ተፈጠረ ነው የመጣው። ከዛ በኋላ መፍትሄ ያላገኘበት ምክንያት ያ ሌላ ጥያቄ ነው። በዚህ ጊዜ ማhallም ቦርድ አለ ስራ አስኪያጅ አለ። መልሶ የድሮ ወሬ ለመደጋገም ነው እንጂ እንግዲህ በስንቴ ነው ወጥቼ ምን አይነት ነገር እንደተካሄደ የተናገርኩት። አሁን ደግሞ እንደገና ይሄን ነው ሁሌ አንድ ነገር ስትል ምላሽ ማምጣት አለበት። እንደገና ይሄ ቃላት መወራወሩስ መግባት አልፈልግም። በቃ ይሄ በደንብ ተወርቶ ምን ተብሎ እንትን ያለ ነገር ነው። ያ ግን ድርጅት ነው እኔ ብቻ ይሄ ነው ነገሩ። ለአክሰስ ሪል ስቴት ውድቀት አንድና ብቸኛው ጥያቄ የኤርሚያስ አመልካ የሆነበት አብዛኛው ኃላፊነት የኔ ነው። ኦኬ ቦርዱም ቢሆን እኔ የምለውን ይሰማል፣ አሳምናለሁ፣ ይቀበላል፣ ሄዳለሁ። ሂደት ላይ ያልኩ ብዙ በቃ ከኛ ውጭ የሆኑ ነገሮች ተፈጥረዋል ተደራራቢ እነዛ ሁሉ ሆነዋል። ግን እኔ ሁሌም ማምነው አንተ እኔ የበላይ አለቃ ነኝ ካልክ፣ ኦኬ ይሄን ድርጅት እኔ ነኝ የምመራው ካልኩ፣ ከዛ ስር የሚካሄድ ማንኛውም ነገር የሚፈጸም የኔ ጥፋት አይደለም፣ እኔ አላወቅኩም፣ አይመለከተኝም ማለት አልችልም። ለምን የምጠየቀው ያንን ነው። ለምን አላረኩትም የራሴ ችግር ነው። ተጠያቂነቱን ከኔ አያወርደውም። ለዚህ ነው ሁሌ የምንለው አው በቃ ስህተትም ሆነ ጥፋትም ሆነ አውቄም አጠፋሁት ሆነ ከአቅሜ በላይም ሆነ ተጠያቂው እኔ ነኝ። 4 ነጥብ። ይሄ የመሪ ግዴታውና ኃላፊነቱ ነው። የማይሰበረው ኤርሚያስ አመልካ ሁሌም የምገረምበትን አንድ ጥያቄ ልጠይቀው። አንድ ግለሰብ በአንድ አዳራሽ ውስጥ ቆሞ የህዝብ ወይም የማህበረሰብ ምሬት፣ ዘለፋ፣ ብሶት ሲዘንብበት በቁጣ የሚንቀለቀሉና ደም የሚተፉ አይኖች ሲያፈጡበት ወቀሳና የርግማና ዳ ሲያወርዱበት እንዳው እዚያው በዛው ልቡ ቀጥ ይላል ወይም ተዝለፍልፎ ይወድቃል? ይሄ ብዙ እኔም ጨምሮ ራስ ያምንበታል የብዙዎች ግምት የዛ አዳራሽ ስላለኝ ነው። እሱ እንዴት ቆመ መራመር ቻሉ እዛ አዳራሽ ውስጥ? እኔ አነጋለን ጋር ቡና እንጠጣ ምላሽ ከመስጠት በፊት እኔ ምላሹን ልስጥህ እዚሁ በትኩሱ። እሺ እዛ ከመግባታችን እሺ ልብ መታቴ አንድ ነጥብ እንኳን እንደ ያልጨመረ ለጨረሰለ አንድ ምታት አልፈጠነም። እኔ እንዲህ አይነት ነገር ሲመጣ ጭራሽ ወደ መረጋጋት ነው የምገባው። ኦኬ ስክን ነው የምለው። ስሜት ሲመጣ በስሜት አልመለሰውም። እሳት ሲመጣ በውሃ ነው የምታጠፋው። እዛ ቁጭ ብዬ አሁን እንደውም አንተ ከገለጽከው በላይ ነው። አሮኖ 2000 ሰው የሚይዝ አዳራሽ ግጥም ብሎ ታፍኗል። በቃ አይኑ ደም ለብሷል፣ ደም ጠምቶታል። እዛ መሃል ታጅቤ ገብቼ ፊት ነው ቁጭ ያልኩት። መድረኩ አለ፣ እነዚህ ቁጭ ያለው ህዝብ አለ፣ ያ ሁሉ ሰው ነው የማየው። ልክ እንዴ ነው ቁጭ ያልኩት። ውስጤ ያለው ስሜት ይሄ ነው። ውስጤን አውቀዋለሁ፣ ያንን ስሜት እረዳዋለሁ፣ ንጽህናዬን አውቀዋለሁ። ግን ደግሞ የሆነ ነገር አለኝ እኔ ጭራሽ ያኔ ስብስብ ትኩር ሙሉ እንትን ያለሁበትን ምን ያለሁትን በቃ ሁሉ በቃ እንዴት ነው ሴንሲቲቭ ነው መሆነው። እረጋጋለሁ፣ ለምንም ነገር ዝግጁ ነኝ። ግን በቃ ፍጹም እርጋታ ውስጥ ነበርኩኝ። ከሌ ብያቸው ተነስተው እኮ ሲዘልፉ ሲሳደቡ እያየኋቸው የሆነ ያበደ ነገር ሁሉ ነገር ይመስለኛል። ለምን ስሜታቸውን እረዳዋለሁ።
ያኔ ደግሞ ገና ትኩስ እንዴ የሚፈላ ነገር ነው እና ያ ሁሉ ሆኖ እኮ ይዘውኝ ሲወጡ እኔ ምንም አልገባኝም ለካ ዩኖ መድረኩ ላይ አራት ሚኒስተር አለ ምናምን ስብሰባው አልቆ መውጣት ሲጀምር ሰው ወረዱ ማለት ጀምሯል እኔን ይዘውኝ የሄዱ ደህንነቶች ለካ ደንግጠዋል ወደ መኪና ጋር ስንደርስ እኮ ወዲያው ስንገባ መኪናው እኮ ተከቧል የሌለ ነገር ነው የተፈጠረው እዛም ሆኜ አየዋለሁ ኦኬ ራስን መግዛት ማለት ይሄ ነው እንዳልኩ እንግዲህ ሌላ ጊዜ ማወራው በብዙ መልኩ ራሴን ገንብቻለሁ በብዙ መልኩና ደፍሬ ምንም ነገር ውስጥ የምገባው ምንም የማልፈራውም እኮ ዝም ብሎ በሚኞትም በምንም አይደለም እነዚህን ሰዎች ደግሞ እረዳቸዋለሁ ገብቶሃል እረዳቸዋለሁ ግን ራሴንም እረዳለሁ እንደዛም ቢሆኑ አይፈረድባቸውም አው ከነ ሁሌ ከሰው አይን ነገሮችን በእንግሊዘኛ ይሄ empathy ሁሌ ራስህን እዛስ ጣላትህ ቦታ አርገህ ማየት የሱ አይምሮ ውስጥ ሆነህ አንተን ማየት ወዳጅህም በቃ ያኔ ትረዳለህ ሌባ ቀማኛ ዘራፊ አጭበርባሪ የሚሉ ቃላት የሁሉ የማህበረሰብ ቁጣና ጩኸት ምናልባት እርሰው ተቃውሞት ሊሆን ይችላል ከርሶ ባሻገር ግን ቤተሰብ የሚባል ነገር ወላጆች አሉ ወንድም እህቶች አሉ ባለቤቶች ይኖራሉ እንዴት ታላቅ ልጆች አሉኝ አዎ እነሱማ በጣም ነው የተወደዱት እነሱ ናቸው ግን ደግሞ ያውቁኛል ለሰከንድ ይሄ ነገር ሊሆን እንደው ለሰከንድ ሊያስቡትም አይችሉም ስለማያውቁኝ ማለት ቤትም ቢሆን እኮ በቃ ሀብት እንደሌለኝ ያውቃሉ እንዴ ያውቃሉ በቃ ስለዚህ እነሱም ያው እንደሚያፍ ደሞ አውቀዋለሁ ጥሩ ነው አጠንክሯቸው ምን በቃ አንድ የህይወት ኤክስፒሪየንስ ነው ባይሆን ደስ ይለኛል ግን ስለሆነ ከልጆቼ ጋር አሁን ያለኝ ቅርበት መቼም ኖሮኝ አያውቅም ደሞ ማድጋዋል ምናምን ነገርና ሁሌ እንትን የበቃ መጥፎ ነገር ሲመጣ ብዙ ነገር መጥፎ ይዞመጣ አንድ አንተ ደሞ ቤተሰብ እስካለ ማህበራዊ ኑሮ ውስጥ እስካለ ያ አንተን እንደ እስር ቤት መመላለስ እኮ ትልቅ ስራ ነው ቤተሰብ አንግል አስቦ አባቴ አለ በዛ አይደለም ፍርድ ቤት መመላለስ ምናምን ግን አለፈ ሶ በቃ ይሄ እኮ ነው በቃ ሂደቱ ይሄ ነው ጠባሳ አላሳርፈው ኖ የኔ ጠባሳ ያሳረፈብኝ ነገር ምንም የለም የኤርሚያስን የኤርሚያስ አመልካን የመታመን ወሰን ወይም ደግሞ ሚዛን አላጎደለም በማህበረሰብ ዘንድ ወይም በቤት ወላ አሁን እኮ እውነት ወለው አድሮ ይወጣል እውነቱ እውነትም ይሁን ሐሰትም ይሁን አላዩም እንደዛ አይነት ኖ በወቅቱማ የሆነ ዩ ኖ የቦነጻጸረህ ምናምን ያቆሰለ እንትን እኮ ነው እኮ ያው ሂደቱ ያው ለምለ ነው ጦርነት መቅሰል አለ ስትደባደብ እንትን አለ እነዚህ ሂደቶች ውስጥ ዩ ኖ ጉዳት አለ ግን ፐርማነንት ነገር ቋሚ ነገር አይደለም ታልፈዋለ ተረሳዋለ ተተዋዋለ ጠንክረት ወጣለ ከዛ ሁሌኮ ይሄ አሁን አንድ ነገር ሲቆርጥህ ቆዳህ መልሶ ሲድን ዱልዱም ብሎ ይሄ ምንም ነገር አይነካውም አይደል ያቁስሉ የዳነበት ቦታ ይሄ ሂደትም እንደዚህ ነው ለሁላችንም ከዛ ደግሞ አሁን እኮ የሚገርም ነገር ይሄ ሁሉ ነገር አልፎ አሁን ሰው ለኔ ያለው ስሜት ለምንድን ነው? እቺ እኮ የተወሰነ አመት ፈተና አሁን እድሜ ልክን ትከፍለኛለች። በገንዘብ የማይገኝ ነገር በነፃ ይመጣል። መጥፎ ነገር በጎ ጎን አለው። በጎ ነገር አደገኛ መጥፎ ጎን አለው። ያንን አስተውሎ ሁሉንም መቀበል ነው። ወደ በጎ ማመዘን እርሱ ልክ ነው ወይም ልክ አይደለም እንዴ ነው ፈልገው ኤርሚያስ ሐሳብ ግትር ነው
እኔ አልኩት ብቻ ካልሆነ የሚል እንደዛ ነው ሰው ይመስለዋል። እኔ ደግሞ በፍጹም የዛ ተቃራኒ ነኝ። አንድ ነገር አቋም ለማያዝ ወር ይሄ ነገር እንዲህ ነው ለማለት ዝም ብዬ በቀላሉ አይደለም። ያልገባኝ ነገር አላውቅም አልተረዳሁም አቋም አልያዝም ገባኝ እስክል ድረስ። ገባኝ ብዬ አቋም ከያዝኩ በኋላ ደግሞ 50 አስተያየት ቢመጣ ኦኬ ይሄንን የኔ ያለኝን አንድ መረጃ ኖሮት ሁለት ደግሞ የዛ መረጃ አተረጓጋም ያላየሁት እይታ እዚህ ጋር የገነባሁት አስተሳሰብ ክፍተት ያልሆነ ነገር ላይ የቆመ መሆኑን ስረዳ ሰከንድ አይፈጅብኝም ግልብጥ ኢጓል አያይዝም ተሳስቻለሁ ማለት አልፈራም ደስ ይለኛል ትምርት ነው የሚሆንልኝ ለኔ ኦኬ ግን አንድ ሰው በስሜት መስሎት እኔ ያስኩትን ሎጂክ የሚያፈርስ ነገር ይዞ ሳይመጣ ለምን 1000 ሰው አያወራም? ቁጥር አይደለም ቁም ነገሩ ሎጂኩ ነው መረጃው ነው። እና ብዙ ጊዜ ስራዎቼ ላይ እኔ ዋና የስራው ባለቤት መሃል ሆኜ ከላይ ከታች ከዙሪያ ያለው ነገር እየገጠመኝ ያያየኝ አንድ ሰው ከዚህ መጣና እቺን ይዞ እንዲህ ነው ይለኛል ሰማለው አመዛዝናለው የሚያስተካክለኝ ነገር ካለ አለ ግን እንዴ እኔ እንግዲህ ብዙ ስራ ውስጥ አለው ብዙ ሰው በስራ አገኛለው አብሶ ችግር ያለ ጊዜ አስተያየት የማይሰጥ ሰው የለም። ሰው ደሞ እኮ አንድ አስተያየት ቢሰጡኝ እኮ ጥሩ ነው ብዙ የተለያየ ነገር ነው ሶ በሎጂክ ለሚመጣ ሰው ሎጂክ ሁሌ ያሸንፈኛል አዲስ መረጃ ሁሌ ያሸንፈኛል። ማንንም ተነስቶ አስተያየት ስለሰጠኝ ለምንድን ነው መሰማው ገብቷል ኦር ደሞ አንድ አንዴ እኮ የተለያየ አመለካከት ይኖርና አለ መግባባት አለ ኦኬ እኔ ሁሌ የምፈልገው ትክክለኛው ነገርን እውነቱን ለማያዝ ነው ባለኝ መረጃ መሰረት ያንን ከያዝኩኝ ቆማለሁ ሰው ስላልተስማማ ስለተቃወመኝ ምናምን አልነዳም ያ ግትርነት ከሆነ ፋይን ለኔ ደግሞ ግትርነት የሚያሳምን ሎጂክ የነገርኩት አንድ ሰው አይ አይደለም እኔ ግን እንደሱ አይመስለኝም ፋክት ላይ አይመስለኝም የለም ሲል መነጋገር አቆማለሁ እንጂ ዩ ኖ እንትን ሁሌ ህይወቴ ዩ ኖ አሁን አንድ ከመሰራቸው ስራዎች ጋር አንድ ሎጎ ሁሉ አሰርቻለሁ የሎጎ አትርጉም እንግሊዘኛ ነው ዩ ኖ the lifelong pursuit of knowledge and learning እድሜ ልክ የትምህርትና የውቀት ፍለጋ ያ ነው የኔ ሎጎ የድሮ ሲምብል ነው ያ ማለት ደግሞ ሁሌ አላውቅም የሚለው ነገር ነው የኔ ጭንቅላ የማውቀውን አውቃለሁ የማላውቀው በጣም ይበዛል ስለዚህ ለመስማት ዝግጁ ነኝ የኛ ሀገር ብዙ ሰው ችግሩ ትንሽ ነገር አውቆ ያወቀ ይመስለዋል እኔ ብዙ ማውቀ ገና እንዳላወቅኩ ነው ማስበው ስለ አንድ ቶፒክም ማለት አንድ ትንሽ ውቀት ይዞ የሚንቀሳቀስ ሰው ለመስማት ዝግጁ አይደለም በቃ እቺን እንደምን የሚያውቃትን ነገር እንደምነት ይዛታል ያን አይደለሁም ፍለከው አልቅም መቼም አልቅም ለሚሊዮን አመትም ሊያልቅ አይችልም። እንግዲህ የዛሬ 26 አመት ነው እዚህ ሀገር የመጣሁት። የኢኮኖሚ ስትራቴጂና ፖሊሲያችን በተደጋጋሚ ተቀያይሯል። ሶ ኮንቴክስቱን ለማስያዝ እኔ እዚህ ሀገር ስመጣ ኢህአዴግ ገና ገብቶ 3ኛ አመቱ ነው። የዓለም ስርዓት በአጠቃላይ ሶቪየት ህብረት ፈርሷል። ይሄ ሶሻሊስት የሚለው ነገር በቃ ላይክ እንደ መጥፎ ሃይማኖት ጥጉና ሲዘውታል። ማንንም ወደ ስልጣን የሚመጣ መንግስት እዚህ ሀገር ሶቪየት ህብረት እንደ በፊት አደግፈውም ራሱ አፈርሳለች 15 ትንሽ ሀገር ሆናለች። አዎ
አንድ አማራጭ ነው ያለው አሁን ወደ ምራቡ መዞር አለብህ እነሱ ደግሞ ግልጽ ቋንቋ ነው ነጻ ገበያ ነው ሶ የኛ መንግስት ጫካ ሆኖ ያኔ መንግስት ሆነው ኦፍ ኮርስ ኮሚኒስት ነው የሚያነቡት አዎ 10 ምናምን አመት ያንን ነው ያንን ሜንታሊቲ ይዞ ነበር ከደርገር ግጭት ቢኖርም ሶ በቃ ወ ይሄ ነው ጫውታው ግልበጥ ነጻ ገበያ privatization እኮ ያኔ ነው የተጀመረው አዎ ይሄ የግሉን የኢንዱስትሪ መደጎም ምን አይመለከተንም ሁሉ ነገር እንከፋፍታለን የሚል ነው በዛን ጊዜ የኢትዮጵያ ኢኮኖሚ 4 ቢሊዮን ዶላር ነው ቀልድ እኮ ነው ኦኬ በዛን ጊዜ እኔ መጥቼ እዚህ ዘይት ፋብሪካ ከፍቻለሁ ተራማጅ አሁን ዘይት እንዲብርቅ የሆነው ያኔ የሚገዛን አጥተን ፍለጋ ነበር የምንሄደው በቃ እዚህ ሀገር ስመጣ ምን ልስራ ብዬ ማስጠናት ጀመርኩኝ ተቀጥሬ በሞያል ሰራም የራሴ ስራ ብዙ ነገር ተጠና ቤቨሬጅ ኢንዱስትሪ ተባለ ሶ ዩ ኖ ሮያል ክራውን ሃይላንድ ከዛ ለስላሳውም ከዛ ነው የመጣው መጥቼ ለመጣስል ግን መሬት ያስፈልጋል 10000 ሜትር ካሬ መሬት ያስፈልጋል በዛን ጊዜ ገና የመሬት ፖሊሲ የለም ሊስ የለም ምን የለም ከግለሰብ መግዛት አይችልም ማን ነው 10000 ሜትር ካሬ ያለው ሲጀመር ሶ መንግስት የሊስ ጨረታ ጀምሮ ግን በቃ አንድ መሬት ሁለት መሬት ነው በ10000 ሜትር ካሬ ደረጃ የመጣው 500 ምናምን ምናምን ደሞ እዛ ሆኜ ነው የምጨረተው እኮ ጨረታውን ሳየው 10000 ሜትር ካሬ መሬት የጠየቀ 45 ድርጅት አለ ሁለቱ አገኘ የሚቀጥለው ላይ 40 ምናምን አለ ሌላ እንደሚመጣ እናውቃለን መጀመሪያ ሊስ ሳተፍኮ 100 ብር አይሞላም ነበር በሜትር ካሬ ወዲያው ሁለተኛው ላይ 200 ገባ 400 ገባ 1000 ገባ የመሬት ዋጋኮ እና ሶ በቃ ሰው መከረኝ በዚህ በሊስ መቼም አታገኘው እነዚህ ፕራይቬታይዝ የሚደረጉ ድርጅቶች እኮ መሬት ያላቸው አሉ ነው እስቲ ያሉትን ተራማጅ መጣ 27000 ሜትር ካሬ መሬት አለው ማhall ከተማ 10000 ላይ የዘይት ፋብሪካ አለ ሌላው ባዶ ነው ፋብሪካ እንደገነባበት ይችላልው ግን ኦኬ ለመሬቱ ስል ዘይት ፋብሪካ ልገዛ ሆነ ግን እስቲ ቆይ ለነገሩ ይሄ ስራ ያከስራል ወይ ቢያስጠናውት ሲጠና ኢትዮጵያ ውስጥ ያለው ትልቁ ትርፋማ ኢንዱስትሪ ዘይት ነው ለምን ቅባት ብሎ እዚህ ነው ቴክኖሎጂ ሲምፕል ነው መፍጨት ነው ማጣራ የነበረው እንደውም ተራማጅ ብቻ ነው የኑግ ዘይት ተፍጥሮ የነበረ የምንሰራው ኮተን ሲድ በብዛት የመንግስትም ሆኖ ሲቀበለው ኑግም ምንም ይሰራ ነበር ግን ተፍጥሮ ዋጋው ይቀንሳል ሰፊ ህብረተሰብ እሱን ነው ኑግ ምናምን ሰሊጥ ይወደዳል በቀን ኦልሞስት 500 ኩንታል የሚፈጭ ፋብሪካ ነው 200 ምናምን ሰራተኛ አለው እና ያኔ በመንግስት ጊዜ እንኳን በደርግ ጊዜ እንኳን ያውም ደግሞ ይሄ የሚቀረውን ዘይቱን ብቻ ነው ድርጅቱ የሚወስደው ፋጉሎ ምናምን ለሰራተኛ ማህበር እየሰጠ በዛን ጊዜ ዛሬ 27 8 አመት ነው ማለት በአመት 1 ሚሊዮን ብር ያተርፋል እኔ እኮ አይክሰር እንጂ እኔ መሬቱን ነው የምፈልገው በሚል ዘይት ስራ ውስጥ ገባው ያኔ ችግራችን ምንድነው በየመንደሩ መጭማቂያ አለ አቅርቦት ብዙ አለ የዘይት ዋጋ ሁሌ አንዳንዴ ከንትኑ ዋጋ ጋር አይሄድልንም ከጥሬ ዕቃው ጋር ከዛ እንዳልኩ ፋብሪካውን መጥቼ ተረክበኝ ሊትር 8 ብር ነበር የእንትን ከዛም በታች የሚወርድበት ጊዜ ነበር ግን ልክ ይሄ የርዳታ ዘይቱ መጥቶ እንዳለ አገሩን ሲያጠቃልቀውና ሲያጠፋው 11 ብር በሊትር ነበር ሳምንት ሁለት ሳምንት ውስጥ 6 ብር ገባ ቆየ በሚቀጥለው ማመትም ደገሙት እኔም ዘጋሁት ፋብሪካውን አይዶን ነው ረጅም ጊዜ በቃ ደሞዝ እየከፈልኩ ዝም ብዬ ቁጭ አድርጌው ለምን ባመርት በኪሎ 4 ብር ኪሳራ አለው ባላመርት አትሊስት ዝም ብሎ ኦቨርሄዱን ደሞዝ ነው መከፍለው ያገብፋ የዘይት ኢንዱስትሪ የጠፋው ያኔ ነው አሁን ዘይት እንደሚያንገበግበ አሁን አምራች የለም ያኔ አምራች በስቶ ተጠቃሚ ነበር ኦፍ ኮርስ የህዝብ ቁጥር ጨምሯል ግን ያ ነገር ባይሆን ኖሮ ሜቢ የዘይት ኢንዱስትሪ አብሮ ያድግ ነበር maybe you know ምርቱም አብሮ ያድግ ነበር በቃ ወደ ኢምፖርት ዞርን ከዛ በኋላ you know በቃ መሆን የሌለበት ነገር so የኢትዮጵያ በራይ ኢኮኖሚ ፖሊሲ ምንድን ነው so ያኔ ይሄ ነጻ ገበያ በሚለው ነው የገባውልህ ነጻ ገበያ ነው አይመለከተንም አረ ይሄ እኮ ነጻ ገበያ አይደለም ይሄ ጥቃት ነው ከዛ ሁሉ ቦታ ላይ እንዲህ ነገር ይታየ ነበር
ሶኔ ያኔ አንድ ሬድ አለርት ማለት ቀይ ማብራት የሚል 27 ፔጅ ፔፐር ነው እንደውም ይሄ ነገር አያስከደም ማንኛውም ኢኮኖሚ ሁሉም ከዘመናት በፊትም ማንኛውም ህብረተሰብ ማንኛውም ሀገር ከጫካ ወጣ ግብርና ገባ ከግብርና ብዙ ጊዜ ይቆያል ፊውዳል ስርዓት ይኖራል የምን ስርዓት ይኖራል ግን ወደ ገበያ ስርዓት መግባት ነው መጀመሪያው ዘመናዊነት የኢትዮጵያ ኢኮኖሚ ያኔ ወደ ገበያ ስርዓት እንኳን አልገባም ወደ ገበያ ስርዓት ሳይገባ መነሳት አይችልም ኢኮኖሚ ግንኙነት መኖር አለበት ወደ ገበያ ስርዓት ማንኛውም ኢኮኖሚ ከግብርና ስርዓት ይሄ ባርተር እኔ ይሄን ሸምታለሁ አንተን ሸምታለህ ይሄን እንቀባበላለን ከሀገር ሀገር ምናምን ምናምን ነገር የለም ሁሌ ያኔ መንግስት ነው ያንን ሞተር የሚያስነሳው basic economics big push ይሉታል big push መንግስት ነው ሁሌ የሚሰጠው ምሳሌ it's like a jumbo jet jumbo jet ብዙ ነገር ተቀናጅቶ ምናምን ው ብሎ ነው አየር ላይ የሚገባው ከዛ ይበራል መንግስት ብቻ ነው ይሄ አቅም ያለው ማንንም ግለሰብ የለውም ምንድነው ይሄ ማለት big push ለማታዊ መንግስት infrastructure መገንባት መንገድ ሳይኖር ንግድ የለም ማብራት ሳይኖር ልማት የለም ውሃ ቴሌ infrastructure is the big push መንግስት በትልቁ ያንን አርጎ ከዛ ደግሞ የግል ሴክተሩ አብሮ ደግሞ እዚህ ውስጥ ገብቶ እንዲጠቀም እዚህ ላይም big push ይደረጋል ከፔፐሩን ላኩኝ ቆይቶ ቆይቶ ብቻ ያው ልማታዊ መንግስት የሚለው ነገር መጣ ኦኬ ግን ልማታዊ መንግስት ደግሞ ፌዝ ነው ልክ ከወደ ገበያ ስርዓት ትገባለህ ልማታዊ መንግስት big push ያረግና መለሶ ከኢኮኖሚ ወጣና የግሉን አስረክቦ ይሄዳል ፌዝ ነው እንደ እድገትህ ደረጃ ዲፈረንት ሳይንሶች ቲዮሪዎች አሉ መሆን ያለባቸው መገንባት ያለባህ መንግስት የሚሰራው ስራ አለ የግሉ የሚሰራው አለ የሚደጋገፈው አለ መንግስት ሁሌ የግሉን እያበረታታ መሄድ አለበት ሶ ለማታዊ መንግስት የሚለው ፖሊሲ በፊት ይሄ you know ይሄ ድህነት ምን ነበር ግን GDP ነው የመጀመሪያው ሪል ጠንካራ የዚህን ሀገር ኢኮኖሚ በድግ ያረገ ፖሊሲ የመጣው ልማታዊ መንግስት growth and transformation plan GDP 1 2 3 መጣ በትልቁ ገንዘብ ተበደርን በመንግስት እጅ አልፎ በትልቁ ወደ ተለያየ ልማት እንዲውል ተደረገ ኦኬ እዚህ ጋር የተፈጠረው ችግር መንግስት ከሚፈልገው በላይ ብዙ ነገር ሱካሩንም ላልማ አለ ኢንዱስትሪውንም ላልማ አለ ከመንገድ ስራ ወጥቶ ሌላ ብዙ ነገር ውስጥ ከማብራት ከምን ውስጥ ባለ የግል ሴክተሩ የኛ ሀገር ደካማ ስለሆነ እሱ ስለማይችል እኛ ማረግ አለብን ነው ምን ማለት ነው አንድ ወላጅ ልጅ አሳድጎ ልጁን ሳያሳድገው የኔ ልጅ ሰነፍ ነው ቆይ ትምርቱን እኔ ልማርለት እሱም ስራ አይሰራ ምንም ሰራለው ብሎ እንዴት ነው ሁሉ ነገር የራሱን ስራ ትቶ እዚህም ጋር የሚገባው በቃ የሆነ ክፍተት ነበር ትልቁ ያንን እድገት ያመጣው ግን እንደው እድገት ብዙ ሰው ኮግራይ እድገት የታለ እኔ አላደኩም የቱ ጋር ነው እድገቱ ፖይንቱ በዚህ 15 አመት ውስጥ ራፍሊ በግምት 35 በመቶ የጂዲፒያችንን ኢንቨስትመንት ላይ ነበር የምናፈሰው አፍሪካ ውስጥ የለም እንደዚህ አይነት ሀገር ሶ አሁን ለምሳሌ ዝም ብሎ 100 ቢሊዮን ዶላር ጂዲፒ ቢኖረን የሚቀጥለው አመት 35 ቢሊዮን ዶላር ኢንቨስት እናረጋለን ያ ኢንቨስትመንት እኮ በኋላ ውጤት አመጣ እድገት ያመጣል ለምን ያ ኢንቨስትመንት የት ነው መንገድ ሲሰራ እኮ ለኮንትራክተር ነው የሚሰጠው ግድብም እንደዛው የመንግስትም ሆነ የግል ያ መሐንዲስ ይቀጥራል ስራ አስኪያጅ ይቀጥራል ታች ተራ ሰራተኛ ድረስ ይቀጥራል ያ ሁሉ ሰው ሄዶ ቤት ይከራያል ምግብ ይበላል ጸጉሩን ይቆጠራል ይጋባል እቃ ይገዛል እነዚህ ሰዎች እንዲ ያለ እንደዚህ ነው ኢኮኖሚ የሚያድገው ከላይ የሚዘንበው ገንዘብ ይሄን ሁሉ ነገር እንደዚህ አንሳፈፈው ሶ አሁን 10 ቢሊዮን ዶላር ጂዲፒ ኖረህ 35% ኢንቨስት ማድረግ 3.5 ቢሊዮን ዶላር ነው ኦኬ 100 ቢሊዮን ዶላር ጂዲፒ አድጎ 35% ኢንቨስት ማድረግ 35 ቢሊዮን ዶላር ነው እድገታችን በመበደርና
ኢንቨስት በማድረግ ላይ የስ ቁጥሮቹ አሉ። ኦኬ ግን ይሄ በብድር የመጣው ገንዘብ ኢንቨስት አድርጎ ብድሩ እንዴት ነው የሚከፈለው? ያ ኢንቨስትመንት ውጤታማ መሆን አለበት። መንገድ ከተሰራ መንገዱ ላይ ንግድ ተካሂዶ ግብር መሰብሰብ አለበት። ኦኬ ግድብ ተሰራ ያ ማብራት የስ ለቤት ጥቅምም ጥሩ ነው። ፋብሪካዎች እርሻዎች ተፈጥረው መክፈል አለባቸው። ያዳለው ዛ ይከፈልም። እኛ ሀገር ግን አሁን ኦኬ ብዙ ደሞ አብሶ ይሄ ሱካርን በለው ምንም በለው ሜቴክ የገባባቸው ነገሮች ሌላም ነገር ትላልቅ ብሮች ገቡ። መበደር እስከቻልን ድረስ በየአመቱ ኢንቨስት እናደርጋለን። የመክፈያ ጊዜ አልመጣም። ዝም ብሎ ይንሳፈፋል ኢኮኖሚው በብር ኃይል በብድር ኃይል። ይሄ ጨዋታ ጊዜያዊ ጨዋታ ነው። ይሄ ብር ውጤት ካላመጣ እኛ ጋር የሆነው ሄደ ውጤቱ አልመጣም። እዳው ተቆልሎ ቁጭ ብሏል። እንደ በፊቱ አሁን እንዴት አርገን ነው እንኳን 35% of GDP 20% of GDP በየአመቱ እንዴት ነው ኢንቨስት የምናረገው? ያ የእድገት ሞተር አሁን የለም። የሚተካው ነገር የግሉ እንቅስቃሴ ነበር መሆን ነበር። በሶስት አመት ልጅ በአንድ አመት በሁለት አመት በሃያ አመት ነው የምታሳድገው። ሳታሳድገው አፈነው ቁጭ አርገው በአንድ ቀን ተነስሩት ልትለው አትችልምና እኛ አሁን ያለንበት ሁኔታ ይሄ ነው። እርሶ እዚህ ጋር ላቋርጡትና ለማታይ መንግስት የሚለው የኢኮኖሚ ፖሊሲ እሱ ላይ እንደሚያተኩሩና አዋጭ እንደሆነ በዛም ጊዜ ግን ከዛም ጊዜ ጀምሮ ደግሞ ሌሎች የምጣኔ ሀብት ባለሙያዎች ደግሞ የሚናገሩት መንግስት የሚባል ነገር ጨርሶ አጥገቡ መድረስ የለበትም። ኒዮ ሊበራል የሚባለው ኢኮኖሚ ፖሊሲ የግብይት ነጻ ፍጹም ነጻ የሆነ የገበያ እኔም እኮ በዛ ምን አለው ግን ቦታ አለዋ ነገርኩ። አሁን ለህፃን ልጅ የሚያስፈልገውን ክብካቤ አለ። ህፃን ልጅ ራሱን ሊቀልብም ሊከላከልም ሊያስተምርም አይችልም። ወላጅ ያስፈልጋል። ከዛ ጎልማሳ ይሆናል። ትምህርት ቤት መሄድ ይጀምራል። የወላጅ ሚና ይቀንሳል። ግን ልጁን ያየዋል። አጉል ጓደኛ ጋር እንዳይውል ምናምን ነገር ሁሉ ነገር መኖሩን። ከዛ ትምህርቱን ይጨርሳል። የስራ ዓለም ይገባል። አባትናት አሁን አያስፈልጉም። ትንሽ ቆይቶ እንደውም አድጎ ልጅ አባትናት ይጦራል። የኢኮኖሚ ጨዋታ ይሄ ነው። በመቶ አመታት በሁለት መቶ አመታት አንድ ፖሊሲ ሁሉ ህፃን ልጅ በቃ ራስን ቻል ብለ ታወጣለ ነፃ ኢኮኖሚ ኖ በቃ ይሄ ነው። ስለዚህ አንዱ ቲዮሪ ፍጹም ልክ አይደለም። ቦታና ጊዜ አለው ሂደት አለው ያንዴ መደረግ ያለበት ነገር አለ። ስለዚህ ይሄ እኔ እንዲያ ነኝ ብሎ የሚያወራ ሰው የሚያወራውን አያውቅም። ሁሉም በጊዜው የሚያስፈልግ ነገር ነው። አዳም ስሚዝም ልክ አልነበሩ ማ ስለራሳቸው ኢኮኖሚ ስላደገው ነው የሚያወሩት። ሀብሎ ገና ከገበያ ኢኮኖሚ ስላልወጣ ኢኮኖሚ አይደለም የሚያወሩት። ቢግ ፑሽ እኮ ኮንቨንሽናል ቲዮሪ። ኦኬ ይሄ እኮ ነው ትንሽ እውቀት ነው የሚያስቸግረን። ሙሉ ስዕሉን ማየት አለብን። አሜሪካም ይሄ ነው። አሜሪካ ቢግ ፑሽ የት ነበር? ከዳር እስከ ዳር ባቡር የሰሩት፣ ከዳር እስከ ዳር መንገድ የሰሩት፣ ያን ግድብ የሰሩት ምንድን ነው? መንግስት ነው የሰራው ቢግ ፑሽ። ግን የግሉን ደግሞ አረገ። ሶ የሚያጋጭ ነገር አይደለም። የሀገራችን ኢኮኖሚ ደግሞ ሌሎች ሲሚያስቀምጡት እርሶ ይስማሙበታል ወይ? የኢትዮጵያ ኢኮኖሚ ብሔራዊ ኢኮኖሚዋ የማክሮ ኢኮኖሚ የሚባለው በውጭ እዳና በብር ማተም ላይ ጥገኛ ሆኗል። አዎ አንዱ ችግር ምንድነው? ይሄ የውጭ ዳኮ አስተያየት ምናምንም አይደለም ሀቅ ነው። ግን ችግሩ መፍትሄ አለው። ችግሩን ባስፕሪን ያስተማምናው ነው። አዎ መፍትሄው እሱ መፍትሄ አለው አሉኝ። አዎ መፍትሄ የሌለው ማ ነገር እኛኮ እንትን ነው ኢኮኖሚ ነን። እንደማንኛውም ሀገር ኢኮኖሚ ችግር እንገባለን እንወጣለን። ትልቁ ነገር እውቀቱ ኖሮ ትክክለኛውን ፖሊሲ ማድረግ አለበት ላለህበት ሁኔታና ላለህበት ችግር። እኛ ትልቁ ነገር እኔ ከጂቲፒ በኋላ እንደው ሪሊ መሰረታዊ ለውጥ ያለው ላለን ችግር እንዲህ ነው እንዲያ ነው ምለው
በቃ በዛ ደረጃ ትልቅ ቪዥን የሆነ ለውጥ ሊያመጣ የሚችል በቃ እንደ ኢኮኖሚክ ስትራቴጂ የቀየስነው ነገር የለም። እዚህ እዛ ፖሊሲዎች ይወጣሉ፣ የተለያዩ ፖሊሲዎች የተቀናጁም ሊሆኑም ላይሆኑም ለምናም ይችላሉና፣ እኔ አሁን ፋንደመንታሊ የኢትዮጵያ ኢኮኖሚክ ስትራቴጂ ይሄ ነው፣ በዚህ መልኩ ነው የሚተረጎመው፣ ይሄ ነው እንዴ ነው እንዴ ነው ብዬ እንዴ ስብስብ ያለ ነገር እንትን አላየውም። ሶ ከዚህ ቀደም ለመንግስት አካል አቅርበዋል ራስዎን ፕሮፖዛል ሰርተው ምክረ ሐሳብ አቅርበዋል። አሁን አሳስቦት አሁን ደግሞ የራስዎን ጥናት ላይ ተመሰረተ ለኢትዮጵያ የሚበጃት ብሔራዊ ኢኮኖሚ ስትራቴጂ ይሄ ነው ብለው አቅርበዋል? እንግዲህ ማቅረብ ማለት እንዴት እንደሆነ አላውቅም። እኔ መጻፍም ጽፍ ያለው መሆን አለበትም ብየምለው ነገር አለ። ሁሉች አንብበናል በመንግስት ባደራጆችም አው አቅርበዋል። አሁን ወላ አሁን አይደለም ቆይቷል። እሱንም አቃለው የቆየውን አቃለው አሁን ወላ የአዲሱ አስተዳደር ከመጣ እንደመጣ አቅርብ ያለው ምላሽ የለም። ኖ አሁን ምንድን ላይ ነው ያለችው ኢትዮጵያ ኢኮኖሚው? አሁን ብዙ ቃላት መጠቀም ይቻላል፣ ጥሩ አይደለም። ማንም ሰው ከላይ እስከ ታች ያለው በየኢኮኖሚው ህይወት ውስጥ ያለ ሀቅ ነው። በጣም ጥሩ ሁኔታ አይደለም። አክታጫውም የምናየውም ነገር ጥሩ አይደለም። ከዛም አልፎ አሁን ቆይ የኢትዮጵያ ኢኮኖሚ ሲባል የትኛው ኢኮኖሚ ነው? አሁን የኢትዮጵያ ኢኮኖሚ አለ? እሺ ወደ ሰሜን ሄድና ስለ ኢትዮጵያ ኢኮኖሚ አውራ። ወደ ምስራቅ ሄድና ስለ ኢትዮጵያ ኢኮኖሚ አውራ። ደቡብ፣ ምዕራብ አሁን እንኳን ስለ ኢኮኖሚ ለማውራት ኦኬ፣ አንዳንድ አካባቢ ስለ ህልውና ነው የምናወራው፣ ስለ ብዙ ነገር ነው። ስለዚህ እኔ አሁን ስለ ኢትዮጵያ ኢኮኖሚ አውራ ስትለኝ ይጨንቀኛል። አንድ ኢኮኖሚ የለማ፣ በጣም የተለያዩ ሁኔታዎች አሉ። ኢትዮጵያ አንዱ እኮ ችግራችን የኛን የልማት ሸክም ከባድ የሚያደርገው በጣም ትልቅ አገር ነን። እኔ አሁን 5 ሚሊዮን ሰው፣ 10 ሚሊዮን ሰው፣ ኢቭን 20 ሚሊዮን ሰው ይዞ አንድ አገር አንድ መንግስት ማልማት ሲያቀተው እኔ ወንጀል ሁሉ ይመስለኛል። ቀላል ነገር ነው፣ ግን እንዲህ ትልቅ አገር ደግሞ አንድ አይነት ያልሆነ አሁን ያወራሁን ስማ፣ አሁን የወቅቱ ያመጣው ሳይሆን በፊትም በጣም የተለያየ ነገር። በጂኦግራፊ ሰፊ መሆን እኮ ለልማት በጣም ከባድ ነው። አሁን አንድ ትንሽ አገር ላይ አገሪቷን በሙሉ ማብራት መዘርጋት ብትፈልግ፣ ትምህርት ቤት ማድረግ ብትፈልግ፣ ስልክ ማድረግ ብትፈልግ እኮ አዲስ አበባን እንደማልበስ ነው። ይሄ ግን በቃ ተራራ ምን ያለው እንደ መንገድ መስራት እኮ ፈተና ነው። ትምህርት ቤት የት ነው የኛ ቻሌንጅ? ከሌላው አፍሪካ ሀገር እንደ ናይጄሪያ እንደ በቃ ትልቅ ሸክም ነው ለኛ። ሶ ይሄን ሁሉ የሚመጥን ምን የሚል ነገር ነው አካሄዱ መሆን ያለበት? አንድ የኢትዮጵያ ብሎ መሄድ አይቻልም፣ ያሳስታል። በጣም ወርዶ በትኖ ማየት ይፈልጋል። ዋንኛ ህመሙ ይሄ ነው ተብሎ ሊገለጽ ይችላል። በሽታው ብዙ ነው። አንድ ነገር አይደለም፣ ሁሉም የተያያዘ ነው። ልክ ሰው ልጅ ስኳሩ፣ ኮሌስትሮሉ፣ ግፊት የኛ ኢኮኖሚ አሁን ደም ብዛት ትኩሳት ይዞታል። ምንድን ነው እሱ? የኢኮኖሚ ደም ብዛትና ትኩሳት ምንድን ነው? ኢንፍሌሽን እሳት ነው። ግሽበት ኢንፍሌሽን ማለት እኮ ትኩሳት ነው። ከባድ በሽታ ውስጥ አለ። ያ ውስጥ ያለው በሽታ የዛ ጦርነት እኮ ነው ኢንፍሌሽኑ። ከየትም የመጣ አይደለም። አሁን ያለው ኢንፍሌሽን ኦፍኮርስ የውጭም ከባድ በፊት ለብዙ ዓመት 15% የኛ ኢንፍሌሽን ለምደነው ኖርማል መስሎናል፣ ግን አይደለም። ሌላ አፍሪካ ሀገር እኮ ከ10% አሁን ተቀይሯል እንጂ 3-4-5-10% ኢንፍሌሽን አለፈ ማለት እኮ ነው። በአፍሪካ ደረጃ ነው የማወራው፣ እንኳን ሌላው። አሁን ግን ዓለም ላይ አሜሪካን ሀገር አሁን የነዳጅ ዋጋ 3 እጅ ጨምሯል።
የምግብ ዋጋ ምናምን ምናምን ኢንፍሌሽን አሜሪካን ሀገራውን 20% ከብቷል። እሺ አንዳንድ ነገሮች ላይ የነዳጅ እንግዲህ 67 የነበረው 100 ምናምን ከብቷል። ፈርቲላይዘር ምን ሁሉ ነገር ሶ ዓለም በሙሉ አሁን ኢንፍሌሽነሪ ሳይክል ላይ ነው። እኛ ደግሞ ሁሉ ነገር ኢምፖርት ለምናደርግ ያ ይመጣል። ከዛ ደግሞ የኛ የሀገር ውስጥም የምንፈጥረው ነገር አለ። ይሄ ሞኔታሪ ፖሊሲ የብሩን ማተም የምንበለው ግን የዚህ ኢኮኖሚ አንዱ ይሄ ነገር ሳይፈታ ሌላ ምንም ነገር ብናወራ ፋይዳ የሌለው ነገር የዚህ የውጭ ምንዛሬ ችግር ነው። በቃ እሱ ነው። እሱ ሳይፈታ የትም አንደርስም። እሱ እንዴት ነው መፈታት ያለበት? ይፈታል። እንዴት ነው መፍቻ መንገዱ? መፍቻ ቁልፉ ሶ አሁን አንድ ነገር የተፈጥሮ ስርዓት አለው። ገበያ ለምንድን ነው ገበያ? የአቅርቦትና የፍላጎት ማጣጣሚያ በኢኮኖሚክስ ሳይንሱ የተሻለው ሁለቱን ሚዛን ውስጥ ለመክተት መጠቀም ያለብን ሜካኒዝም ገበያ ነው። ለምን አንድ ሰው አንድ መንግስት ሁሉን ነገር ሊያውቅ አይችልም፣ ይቀያየራል። ገበያው ግን የሁሉ ሰው እውቀት፣ የሁሉ ሰው ፍላጎት፣ የሁሉ ሰው አክሽን ነጸብራቅ ስለሆነ ገበያን የሚተካ ነገር ሊመጣ አይችልም። ስለዚህ ውጭ ምንዛሬ ምንድን ነው? የዶላር፣ የፓውንድ፣ የዩሮ፣ የየን፣ የዋተቨር ፍላጎት እንድ ደግሞ አቅርቦት እኛ ጀነሬት የምናደርገው ኢምፖርትና ኤክስፖርት ብቻ አይደለም መሆን ያለበት። ይሄ እቃ ነው። የኢትዮጵያ ኢኮኖሚ አሁን በአመት 3-4 ቢሊዮን ዶላር ይልካል፣ ግን ኤክስፖርት በአጠቃላይ ኢትዮጵያ ውስጥ የሚገባው ዶላር ግን 20 ምናምን ቢሊዮን ዶላር ነው። ሰርቪስ አለ፣ አየር መንገድ ለብቻ 2-3 ቢሊዮን ያመጣል። ይሄ ሪሚተንስ 6 ቢሊዮን ይመጣል። ብድር አለ፣ የእርዳታ አለ። ስለዚህ ኤክስፖርቱ ከውጭ ምንዛሬ ገበያችን 15% ምናምን ቢሆን ነው ሁሌም ቢሆን። ሶ እነዚህ ሌሎቹስ እንዴት ነው መታየት ያለባቸው? ግን ዞሮ ዞሮ የውጭ ምንዛሬ ፍላጎታችንና የውጭ ምንዛሬ የመፍጠር ኤክስፖርት የማድረግ ከምንም ሆነ ብድርም ሆነ ምንም ሆነ ችሎታችን በገበያ ዋጋ መተመን ቢቻል የተሻለ ውጤት ይኖረዋል። ግን እኛ ለረጅም ጊዜ መንግስት ተቆጣጥሮት መንግስት ዋጋውን ይተመናል፣ አቅርቦቱን ይተመናል። ሶ የቱ ጋር ነው ይሄ ነገር የሚያብጠው? እንዲህ ስታረገው ስላረከው ስላዘዝከው አይጠፋም ፍላጎትና አቅርቦቱ። ጥቁር ገበያ ይፈጥራል። ጥቁር ገበያ ላይ ደግሞ ከዚህኛው ዋጋ ጋር የማይገናኝ ዋጋ እዚህ ጋር ቁጭ ይላል። እንደውም እዚህ ጋር ደግሞ ሌላም ኢኮኖሚውን ዝግት አድርጎ የያዙ ነገሮች ስላሉ ነው እንጂ ነፃ የንግድ እንቅስቃሴ ቢፈቀድና ዶላሩን ከየቱን ከየቱን ማምጣው እኔ ፍራንኮ ቫሉታ እንፈቅዳለሁ ምንም ፈቅድልሃለሁ ብትለው ደግሞ ሜይ ቢ ከብላክ ማርኬት ጋር ያለው ክፍተት ከዚህም በጣም ልቆ ሊሄድ ይችላል። ሶ ደግሞ ምሳሌዎች አሉ። ይሄ ችግር እንዴት ነው ሊፈታ የሚችለው? ምንድን ነው ችግሩ? አሁን ፍላጎት በጣም አለ፣ አቅርቦት የለም። ዋጋውን ስቲክ አድርገነዋል። ግን ለምሳሌ በሆነ አጋጣሚ እንደው የፈለግነውን አይነት ያህል ዶላር ወር የውጭ ምንዛሬ ቢኖረን ይሄ ፍላጎት ሁሌ እኮ ቁጥር መያዝ ጥሩ ነው። ይሄ እዚህ ጋር አሁን ማሟለት ያቃተን ፍላጎት ስንት ቢሊዮን ዶላር ነው? ይህም ቁጥር ያው ማክሮ ኢኮኖሚክ ሞዴል ውስጥ ከተን ሰርተናል። 4-5 በጣም ቢሄድ 6 ቢሊዮን ዶላር ነው። እሺ ይሄ ቢኖር ምንድን ነው የምናደርገው? ይህን ደግሞ ማግኘት እንችላለን። ለምን ኦኬ፣ እዛ ውስጥ አንገባ። ግን ይሄ ትልቁ ዋናው ካንሰራችን በሽታችን ይሄ ነው ብለን ካሰብን ይሄን ነገር ለመፍታት 4-5 ቢሊዮን ዶላር የሚበቃን ከሆነ ለምን የፈለገው ሌላ ነገር ቀርቶ ይሄን ነገር አናደርግም? ወላ የቴሌፕራይቬታይዜሽንም በለው ሌላም ነገር፣ እኔ ለፕራይቬታይዜሽን ለዚህ ነበር የማስበው። ሶ 4 ቢሊዮን ዶላር መንግስት ኖረው እንበል ምንድን ነው የሚያደርገው? በቃ አሁን ማንም ነጋዴ ማንም ሰው ይምጣና ኤልሲ የፈለገውን ይክፈት ይላል።
አሁን 4 ቢሊዮን ዶላር ባሁኑ መንዛሬ 200 ቢሊዮን ብር ነው። አሁን ኢትዮጵያ ውስጥ ያለው ነጋዴ ምን ሁሉ ደሞ ዝም ብሎ ቃያስ መጣም ገበያ ይሄ ነው ያ ነው ብሎ አስቦ ማስቲካም የሚፈልገው መኪናም የሚፈልገው ሲሚንቶም የሚፈልገው በሙሉ መጥቶ በቃ 200 ቢሊዮን ብር ይሯቀታል። ያመጣና የፈለገው ንጭ መንዛሬ ይወስዳል። ምንድን ነው የሚያደርገው? ይህን ሁሉ ቃያዛል። ገበያ ውስጥ ምንድን ነው ችግራችን? የዕቃ አጥሮት ኢንፍሌሽን ለምንድን ነው? ዕቃ አጥረት ዘይት የፈለገውን ያዛል። የሚቀጥለው 3 እና 6 ወር ውስጥ ይሄ ሁሉ ነገር እዚህ ውስጥ ይገባል። ምንድን ነው የሚፈጠረው? አሁን አቅርቦት በዛ፣ ዋጋ ይወርዳል። ለምን መሸጥ አለበታ? ከዛ ይሄ ብላክ ማርኬቱ ይጠፋል። አንተ ባንክ በ55 ብር ኦር ሳምቲንግ ዶላር የምታገኝ ከሆነ ብላክ ማርኬት 60-75 ምን አስገደ? ብላክ ማርኬት የሚሄድ ሰው ይጠፋል። ያ ምን ይሆናል ማለት አሁን ኢሚዲየትሊ አሁን በብላክ ማርኬት በኩል አሁን የሚገባው ሪሚተንስ በአመት 6 ቢሊዮን ዶላር ይባላል። ግን በባንክ በኩል የሚገባው እኔ 20% መሆኑን እንጃ። ኦቶማቲክሊ 4-5 ቢሊዮን ብር ያልነበረህ ይመጣል። ብዙ ይሄ መጉላላቱ ምናምኑ ሁሉ ቀርቶ አሁን ወርቅ ኦፊሻል ከሚላከው ይልቅ ሾልኮ የሚሄደው ይበልጣል። ሌላ 1-2 ቢሊዮን ዶላር ከብት፣ እኛ የቁም ከብት አንክድም። ጎረቤታችን ከብት የሌላቸው ሰዎች የእኛን ከብት ይልካሉ። ይሄ በየጠረፉ የሚሾልቀው ይሄ በየሙጫሌ ምናምን ምናምን የሚባለው ያ ሁሉ ገበያ ይጠፋል። ነጋዴው እዚህ ብሩን ጨርሶ ዶላር አይፈልግም። እዚህ መሀል ግን ከማግስቱ ጀምሮ እስካሁን የሚያመልጥህ ጎርፍ እዚህ ውስጥ ይገባል። በሂደት ደግሞ ኤክስፖርትም ምንም ይበረታታል። አሁን ኦለበሳደን ዲማንዱን ገለኸው፣ ሰፕላዩን ደግሞ እንዲያርገኸዋል። ከዛ በሂደት ይሄ ሲሰጥ በትንሹ ሲመጣ ይሄም ገብቶልሃል። ስለ ውጭ ምንዛሬ ማውራት እናቆማለን። ልክ አሁን የምልህን ነገር የዛሬ 8-9-10 ዓመት ገደማ ግብጽ ይሄን አርጋለች። የኛ ችግር የባሰ ነበራቸው። የነሱ 12 ቢሊዮን ዶላር ነበር ሂሳቡ። አሁን ያልኩህን ነገር ለማድረግ IMF አበደራቸው እንደሚሰራ ስለሚያውቁ ማለት ንብረትም አልሸጡ። 12 ቢሊዮን ዶላር ቁጭ አረጉ፣ ገደሉት። አፍሪካ ውስጥ እንዲህ አይነት ስርዓት ያለው ሀገር ስንት ነው ያለው? እንደኛ ዶላር እንደ ውጭ ምንዛሬ እንደ ልቡ የሚገባ የማይወጣበት የለም። እኛና ኤርትራ ነን። እዚህ እኮ ሶማሌ ስቴት፣ ጅቡቲ ስቴት፣ ኬንያ፣ ዩጋንዳ፣ ታንዛኒያ። እነ ኬንያ የዛሬ 20 ምናምን ዓመት ነው ይሄን ያደረጉት። እንዲሁ ችግር ነበር። ሶ አዲስ ፈጠራ አይደለም የማወራው። ያልተሰራ ነገር እናርግ አይደለም የምለው። ለምንድን ነው እኛ ብቻ በቃ እኛ ልዩ አላውቅም፣ ብቻ አይገባኝም። ይሄ ችግር መወገድ አለበት። እስቲ በቀላል አማርኛ ያስረዱን። ኢኮኖሚያችን አሁን አድጓል ወድቋል? እንዲህ አይነት ሲምፕል ነገር ውስብስ አድጓልም ወድቋልም። እሺ፣ አድጓል ብቻ ላለፉት 15 ዓመታት ቁጥሩን ያን ነገር ልንገር፣ 10-12 ሲባል እኔ ሁሌ 2-3% አነሳለታለሁ አነሳለሁ። ለምን? ዝም ብሎ ሁሉ ሀገር ቻይናም እንዲህ ነው፣ ሩዋንዳም እንዲህ ነው። ምንድን ነው በቃ እሺ። ግን አድጓል። ለምን? የቱ ጋር አደገ ማ ተጠቀመ ሌላ ጥያቄ ነው። ግን እያልኩህ ያለሁት በየአመቱ 35% ኦፍ ጂዲፒ ወስደህ ግድብም ላይ መሬትም ላይ ግብርናም ላይ ምንም ላይ አፈሰስከው፣ ገንዘቡ ማጋ ሄደ። ምን ሆነ ግን በአገር ደረጃ? ለዚህ ነው የኢትዮጵያ ኢኮኖሚ ስትል ምንድን ነው የምትለኝ የምልህ። ኦፍኮርስ አድጓል፣ ላያድግ አይችልም። ብሩ አልተቃጠለም። ኦኬ፣ ሜቢ የዛን እጥፍ ማደግ ነበረበት በዛ ብር። ግን አላደገም የሚል ሰው አድጓል። ግን እድገቱ ጋር የቱ ጋር ነበር? እኔ ጋር ስላልደረሰ አላየሁትም። ስለዚህ እንዴት ነው ማምነው? ሶ የምናወራው ስለ ኢትዮጵያ ኢኮኖሚ ስናወራው፣ ቅድም ያልኩ ሰሜን፣ ደቡብ፣ እዚህ እዛ ስትሄድ የተለያየ ሀገር ማውራት ትችላለህ። ስለዚህ የኢትዮጵያ ኢኮኖሚ ብለህ ገና ጥያቄ ስታነሳልኝ ኦልሬዲ ችግሩ እንዴት ነው እንትኑ በቃ
የጠራ ነገር ለመለሰልህ አልችልም። በመዲናችን ምርመሰመሱት ውድና ዘመናዊ አውቶሞቢሎች ማራኪና ረጃጅም የተኮለኮሉ በብዛት የተሰሩ ህንጻዎች የስጋ ቤት ሰልፍና ወረፋዎች የአንድ ሀገር የኢኮኖሚ እድገት መገለጫ ተደርገው ይወሰዳሉ ወይ? እንዴ ጥያቄው መጠየቁ ራሱ ይገርመኛል። እንዴት ነው ሊወሰድ የሚችለው? ይሄ ማለት እኮ ኢትዮጵያ 120 ሚሊዮን ሰው ነው። አሁን የምታወራቸው ሰዎች ቢቆጠሩ እኮ እኔ 50 ሺህ ሞላሉ 100 ሺህ ሞላሉ። ማንኛውም ሀገር ኢኮኖሚ ላይ አሁን አሜሪካን ሀገር the top 1% አሉ አይደለም? እዛ ስትሄድ እነ ኢሎን ማስክ እነ ጀፍ ቢዞስ አሁን you know በ100 ቢሊዮን በ20 ቢሊዮን በ10 ቢሊዮን አላቸው። የአሜሪካ ኢኮኖሚ በእነሱ ይገለጻል? እነሱ ባላቸው ቤት እነሱ ባላቸው እነሱ በእንበሉት እንግዛ ሙስታ አይገቡም። ሶ እኛም ሀገር the top 1% አሉ። የኛ top percent 1% እዛ the bottom ምናምን percent ልንገባ እንችላለን። ገብቷል? ሶ ያለ ሌላ ህብረተሰብ ግን ያው ነው የምናየው ምን ሰማው ነው። አሁን ኢኮኖሚው በዚህ አመት ኢኮኖሚው አድጓል ወይ ባለኝ? ከመመለሴ በፊት አድጓል አላደገም እንዴት ነው? አሁን አንድ ግለሰብ አንድ ድርጅት አንድ ሀገር ፋይናንሻል ስቴትመንቱ ነው ማደግ አለማደግህን የሚያሳየው። እሺ? ሶ ኢንካም ስቴትመንት አላለም ጂዲፒ ኢንካም ስቴትመንት ነው ስንት አስገባ። ግን በየጊዜው ደግሞ ባላንስ ሺት አለ ተገረባለ መንገዱ እዚህ ተገንብቶ ባላንስ ሺት ላይ አለ ሆስፒታሉም ግድቡም ምኑም ሲመጣም እዚህ ጋር ይጨመራል ሲጣፋ ሲሳባን ይዘምን በ አሁን በጦርነት የወደመው ንብረት ሁሉ ተተምኖ አላለቀም በስንት ቢሊዮን ዶላሮች ነው እሱ ሂሳብ ውስጥ አይገባም። ሶ ባላንስ ሺት ላይ ሲጣፋ መልሶ ኢንካም ስቴትመንት ውስጥ ማለፍ አለበት። ይሄ ሆነ ማለት እኮ እንኳን ዳደግ ስንት ፐርሰንት ሽሪንክ አረገ ነው ጥያቄው። ዝም ብሎ ሲምፕል ጥያቄዎች አይደሉም እነዚህ የምጠይቀኝ። ሶ ባሁኑ ጊዜ ትክክ ኦዲተር ቢመጣ አሁን አንድ ድርጅት ኦዲት ይደረጋል። ይሄ ድርጅት ይሄን ያህል አትርፏል ሂሳቡ ንብረቱ ምንም ሁሉም ባለበት ነው ብሎ ሰርቲፋይ ያረጋል። አሁን አንድ ሰው መጥቶ ጥቅል ቁጥር ቀርቦ የኢትዮጵያን ኢኮኖሚ ኦዲት ቢያረግ ካለፈው አመት ባላንስ ሺቱ በቃ ይሄ ነበረው እንዲህ ሆኗል ብሎ ተምኖ ይነግረናል። ይሄ ኪሳራ ደግሞ ካፒታላችንን ኤኩቲውን መንካት አለበት በኢንካም ስቴትመንት ማለፍ አለበት። ሶ ጂዲፒአችን ገቢ ብቻ አይታሰብም ወጪ አይታሰብም። ቀደም ባሉት ዘመናት እርሶ ራስዎት በቀው ሲሟገቱለት የነበረ ጉዳይ አሁን በቅርቡ ደግሞ እውል ሊሆን ይመስላል። የውጭ ባንኮች ወደ ኢትዮጵያ መግባት ጠቀሜታው ምንድነው? አንዳንዶች የጎሪጥ ያዩት ነው በጥርጣሬ እየተመለከቱት ነው በተለይ ባንከርስ። ወል መሰረተው ለውጥ ሁሌ በጥርጣሬና በጎሪጥ የማያው ሁሌ ያለው ሁሉም ለውጥ እንደዚህ የማያው ደግሞ አንድ ይሄ ነገር ሲመጣ ጥቅሜ እናካል የሚል ሁለተኛ ደግሞ ይሄ ነገር አልገባኝም ዝም ብሎ ፍርሃት አለ አይደለ? እኔ ለለ ነው ማለት እንደ ግለሰብ ሳይሆን እንደ ሀገር ይሄ ነገር መሆን አለበት ስለኔ 20 አመት አልፎኛል። ለዚህ ነው ቀደም ባለ ለምን እሺ እንግዲህ አሁን አንድ ኢኮኖሚ ምሰሶዎች አሉት ከዚህ በፊትም ተጠቅም ያለው የሰው ልጅ ቆሞ እንዲሄድ ጤነኛ እንዲሆን አጥንት ያስፈልጋዋል ጡንቻ ያስፈልጋዋል ደም ስርና ልብና አይምሮ ያስፈልጋዋል። ኢኮኖሚም ይሄው ነው። ሶ አጥንታችን መንገዱ ግድቡ ማብራት ምናምን እሱ ላይ ነው ሁሉ ነገር የሚቆመው። ማብራት ባይኖር እዚህ ቁጭ እንላለን? ይሄን ጻባይ ሰራ ቁጭ እንላለን? መሰረታዊ ነው። ከዛ ቀጥሎ ይሄን እንድንቀሳቀስ ጡንቻው ያስፈልጋል። ያ ማለት የተማረ ሰው ኃይል ጤነኛ የሰው ኃይል የፍትህ ስርዓት ወዘተ ሆስፒታል ሄደን ተታከምበት። ግን ዋናው ደም ስሩና አይምሮ የቱ ጋር ነው? እስካሁን የለም። ፋይናንሻል ኢንፍራስትራክቸር ደምስሩም ደሙም አይምሮም
ከሶስቱ አንዱ ብቻ ነው የሚፈቀደልህ የቱን ነው የምትመስለው ብትለኝ ይሄንን ነው ፈልገው እኛ ደግሞ የሌለን የትኛው ነው ይሄኛው ነው የሌለን ሁለቱ አለ ይሄ ማለት ደግሞ ምንድን ነው ይሄ እኔ የኔ ዋና ማንነቴና ሞያ ይሄ ነው እኔ ባንከር የሆንኩት 1984 ነው ማለት የዛሬ 38 ዓመት ነው ምናምን ነው ትምህርት ጨርሼ ማኒፋክቸረር ታኖቨር ትረስት ያኔ አሜሪካን ሀገር አራተኛው ትልቁ ባንክ ነው ስንት ሰራተኛ አለው በአመት 12 15 መርጠው ስንት ሰው አናግረው ለማኔጅመንት ትሬኒንግ ፕሮግራም ይቀጥራሉ ነገን የመጀመሪያው ጥቁር የሥራ ህይወቴን የጀመርኩት እንደ ባንከር ነው ሁለት አመት እሱን ሰራው ከዛ ወደ ኢንቨስትመንት ባንክን ስልጠናውን ሄድኩኝ ከዛ በኋላ እነ ባንክ በአሜሪካን አማክር ያለው ዎል ስትሪት ላይ ነበርኩኝ በቃ የፋይናንስ ነኝ በቃ የኔ ሞያ እሱ ነው እነተኛ ሞያ ይሄን ነገር አይቻለሁ አሁን የውጭ ባንክ ቢመጣ ምንድን ነው የሚሰሩት መጡ እሺ ምንድን ናቸው ከሰው ውጭ ፍጥረቶች ናቸው ከኛ ይቻል አይምሮ አላቸው ምንድን ነው ይዘው የሚመጡት ምንድን ነው የምንፈራው ይሄን ለማወቅ እስቲ ሌላ ሀገር ምንድን ነው የሚሰሩት አገራቸው ምንድን ነው የሚሰሩት ሌላ ሀገር ሲገቡ ምን ሰሩ ማለት እኮ ነው መፈላሰፍ አይፈልግም ያንን አገናዝብ ያለው በደንብ አንዱ ነገር ሁላችሁ ልናውቅ ይሄ የአውሮፓ የአሜሪካ ባንኮች እነ ሲቲ ባንክ እነ ምናምን ባክሊዝ አፍሪካ አቅቷቸው ተሸንፈው ሸጠው ወጥተዋል ሰው እነሱ አሉ የሚመጡት አሁን አፍሪካ ላይ አንበሳ የሆኑ የመጡት ፓን አፍሪካን ባንክስ ናይጄሪያ የናይጄሪያ ባንኮች ለንደን ምናምን ኒውዮርክ ቅርንጫፍ መክፈት ጀምረዋል እንኳን አፍሪካ ሳውዝ አፍሪካ ከሳፍ እነሱ ምዕራብ አፍሪካ ሞር ዶሚኔት አሁን በቃ ገነው የወጡት የናይጄሪያ ባንኮች ናቸው አገራቸውም ትልቅ ገበያ አለ ጋኔን ባንክስ ኬንያን ባንክስ ኦኬ ከሰነን የሞሮኮ ምናምንም እዛ ፈረንሳይ አካባቢ ነው ፍሬንች ስፒኪንግ የሚሄዱ አሉ ሳውዝ አፍሪካን ባንክስ ወደ መሃል መጥተዋል ወደሱ ከመምጣታችን በፊት አቶ ኤርሚያስ ያ ስጋት የጎሪጤ ማየት ያልኩት ነገር ወደሱ የመጣውልን ባንኮች ሀገር በቀል ባንኮች በደንብ የማጣውልህ ነው ወደሱ በቴክኖሎጂ ያልዳበሩ እንደ ዘመናዊ ቅልጥፍና አሰራር ይጎደላቸው ከኔ የበለጠ እሱን የሚያውቅ የለም ሰክተሩስ ነበር ከዘመናዊ ያረጋቸው አር የማጣውልህ ነው ለምንድን ነው የሚያረጋቸው አመጣጡ ነው የሚወስነው ልጨርስልህ ታሪኩን እሺ ሶ እነዚህ የሚመጡት ምን ሊያረጉ ነው እንዴት ነው የሚጨርሱን እነሱና እኛ ምን ይለያል ሰፋርጌ የተነተንኩት ነው ኢምፖርታንት እና ወቅታዊ ፖይንት ስለሆነ ሶ የሚመጡት እነዚህ ናቸው እዚህ ጋር ያለው ማን ነው እዚህ ጋር በጣም ኦኬ ቅርታ ቋንቋውን ብቻ በቃ በእነሱ ደረጃ ያልተራመዱ ኋላ ቀር ልትላቸው ምትገን ከዛ አልፎ እኔ በጣም ሪሊ ተገቢ ነው ማለለው ነገር ለህዝብ የቆመ የኢኮኖሚ ስርዓት ለህዝብ የቆመ ኢኮኖሚ እንትን ስትራቴጂ ያለኝ የሚል መንግስት የኛ ባንኪንግ ስርዓት በጣም ከላይ ስታዩ ምንድነው የሚያረጋው ያለው ዲፖዚት ይሰበስባል ከየት ነው የሚሰበስበው ዲፖዚት ቅርንጫፍ ከፈቱ ከገጠር መንደር ገብቶ የከተማ መንደር ውስጥ ገብቶ 50 ብር አምጡ 100 ብር አምጡ አሁን ነው 30 40 ሚሊዮን ሰው አካውንት ከፍቶ ብሩን ይከታል በቁጥር maybe 60 70 ሚሊዮን ሰው ከነዚህ ሰዎች ስንቱ አሁን ብድር የማግኘት እድል አለው ይሄ ብር ሁሉ ተወስቶ ማን ነው የሚበደረው የምናውቀው ነው ማውራት አልፈልግም ግራ በሚገባ ሁናቴ በብዙ ቢሊዮኖች ግለሰቦች ይወስዳሉ ወስደው ምንድን ነው የሚያደርጉት እግዚአብሔር ያውቀው አልገባ መዛ ውስጥ በትልቁ በቃ የሚታየኝ ወንጀል ነው ይሄ ነገር የሚታየኝ አንድ አለሱ ግን እዚህ መሃል ደግሞ ማን እየተጠቀመ ነው የባንክ ባለ አክሲዮኖች ባንክ የሚሰሩ ሰዎች ብትቆጥራቸው ብትደምራቸው 200 ሺህ ሰው የማይሞሉ ሰዎች ግን ለብዙ አመት በቃ ማገራችን ሀብታሞች ናቸው ሲጀመርም ነበሩ እንደ ደሞ ዓለም ላይ የሌለ ትርፍ አለ ለምን ውድድር እንዳይኖር ተደርጎ ሁሉ ምንጭን ጫወታ ይጫወታሉ
ወጭ መነዛሬው ላይ የሚያስከፍሉት ገንዘብ ያው ዞሮ ዞሮ ኢንፍሌሽን የሚያስጨምረን ነው። እና ያኔ ዘመንን ሳቋቁም ኤልሲ ለመክፈት ግማሽ ፐርሰንት ነበር ሰርቪስ ፊው። እኛ የቻላ አገልግሎት ወጭ መነዛሬን ብለን 1% ከተት ነው። አሁን እኮ ወደ 10% ገብቷል። የባንኮች ትርፍ እኮ በቃ ከህብረተሰቡ የሚዘረፍ ገንዘብ ነው፣ ሌላ ቃል የለኝም። ነጋዴው ጉዳዩ አይደለም። ይሄን ሁሉ ወጪ ይከፍላል፣ ዋጋ ይጨምርልሃል። እሺ፣ ይሄንን ስርዓት ነው ማስቀመጥ የምትፈልገው? ይሄ ነው እንዲቀጥል የምትፈልገው? እነዚህ አሁን በየአገሩ የሚሰሩት ስራ ምንድን ነው? በጣም ኬንያ የምናውቀው ኤምፔሳ በየገጠሩ በየመንደሩ ገብቶ ዲጂታል ነገር ይዘህ 100 ብር ላበድርህ 200 ብር ላበድርህ ምን ላድርግልህ ነው። ብርህን ለሰብስብ ብቻ አይደለም፣ ይሄ ነው የሚመጣልን ያለው። እንዴት ነው ይሄን የማንፈልገው? እዚህ ባንኮቹ ለምንድን ነው ደካማ ቴክኖሎጂ የሌላቸው አገልግሎት የሌላቸው? ስላላስፈለጋቸው ነው። ለምን? ውድድር ስለሌለ ነው። ለምንድን ነው ቁጭ ብሎ እየሰራ የማያስብ? አሁን ግን ተነቃክተው፣ አሁን እንቅስቃሴው አለ ግን ዘግይቷል። ስለዚህ ድክመታቸው ራስ ፈጠር ነው። አገር የዛን ዋጋ መክፈል አለበት። እኔ የማንም ባንክ ይምጣ አሁን የምልህን ይሄ 99% ህብረተሰቡን ያገልግል እንጂ ባለቤቱ እዚህ ጋር 100,000 ኢትዮጵያዊ ሆነ የሆነ የውጭ ድርጅት ሆነ ያ አይደለም ለኔ መመዘኛው። የኢኮኖሚው አንድ ሜጀር ምሰሶ እንዳይሰራ ተደርጓል። ከዛ አልፎ ስቶክ ኤክስቼንጅ እየመጣ ነው ዋናው። ገና የምንሄደው ነገር ነውና ትክክለኛ መስመር ነው። 100% የምደግፈው ፖሊሲ ነው። አንድ ብዙም የሚያከራክር ነው። የራሳችን ባንክ አቁመው አዲስ ባንክ መሰረት ወይስ ባሉት ባንኮች ውስጥ እሱ መንግስት ነው። አሁን የምንጠብቀው የድርሻ ባለቤት አሁን የተነገረን ነገር የውጭ ባንኮች ሊመጡ ነው። ትላንት አይ ቲንክ ሪፖርተር ላይ አንድ ሁለት ሰው ሊንክ ላከልኝ። የሆነ ኮሚቴ ተቋቁሟል እና አሁን የምትላቸውን ጥያቄዎች አሁን ቴሌ ተጠና፣ ሁለት ይገባል፣ አንድ እንደዚህ ይሆናል ተባለ። ግን ቴሌ ማለት ይሄ ሌላ ነው። ለኢኮኖሚው ትርጉም ደግሞ ከቴሌ ፕራይቬታይዜሽን የበለጠው ትርጉም አለው ይሄ። ቴሌ አንድ የመንግስት ሞኖፖል ነበር። ቴሌኮም በፍጥረቱም 10 ቴሌኮም ኩባንያ ኢትስ ሞኖፖሊ ኦሊጎፖሊ ቢዝነስ ሞዴሉ። ስለዚህ ሁለት ሰው የባንክ ግን ውድድር ይፈልጋል። ከፖሊሲ ደረጃ የፈለገው 10ም 20ም ባንክ ይግባን ብትል የዚህ ሀገር የዚህ ሀገር ይሄ ካፒታል ያለው የሌለው ምን የሚመጡትን ትንሽ ያጠባል እንጂ የኢትዮጵያ ገበያ ላይ አይተው የሚመጡት ይሄን 120 ሚሊዮን ህዝብ የባንክ አገልግሎት የማያገኘው እሱን እንዴት ላገልግል ብሎ ዲጂታል ቴክኖሎጂ ይዞ የሚመጣ ነው። ማንም መጣ ትላልቅ ብድር ስጥ ብትለው ማየት መስማት አይፈልግም። እንዴ ምን የሚያውቀውን ምን ሌላ አፍሪካ ሀገር ላይ ተሸንፈው የወጡት ይሄን ጨዋታ ገብተው ነው። አንዳንዶች ደግሞ ስጋት እንደ ስጋት የሚገልጹት ስጋት አድርገው የሚናገሩት እናንተ ባለማዎች ካፒታል ፍላይት ብትሉት ሀብት ማሸሽ ምን አገናኘው ከዚህ ጋር? ሲመጡ እኮ ብሔራዊ ባንክ ነው የሚያዛቸው። አሁን ያለው ባንክ ሁሉ የሚከተለውን ህግ ይከተላል። ዩ ኖ ዌን ኢን ሮም ዩ ሃቭ ቱ ቢ ሮማን። ሮም ስትሆን የሮም ህግ ትከተላለህ። 4 ካፒታል ፍላይቱን ሪቨርስ የሚያደርገው ያን የውጭ ምንዛሬ ችግር ብንፈታ ነው። ወደዚህ መለስ ነበር ሀብቱ። የባንኮቹ ከካፒታል ፍላይት ባንኮቹ ብቻ ሳይሆኑ የራሳችን ዜጎች እሱ እያደረጉት ነው። ብላክ ማርኬቱ ነው በዛ የሚያደርጉት፣ በባንክ አይደለም። ቢሮክራሲውን ጨምሮ ኢትዮጵያ ውስጥ ያለው የባንክ ትርፋማነት የውጮቹን ይህን አማላይ ሆኖ እንደው አንጋግቶ የሚጋብዝ ነው፣ የሚጠራ ነው፣ ይመጣል። ዩ ኖ እነዚህ የውጭ ባንኮች በጣም ሶፊስቲኬትድ ማለት የበሰሉ ናቸው። ትላልቅ ተቋሞች ናቸው፣ በእውቀት ነው የሚመሩት። የአፍሪካ ገበያ፣ የኢትዮጵያ ገበያ፣ የዩጋንዳ ገበያ፣ የናይጄሪያ ገበያ፣ የሞሮኮ ገበያ፣ አፍሪካ ማለት 50 የተለያየ ኢኮኖሚ ፖሊሲ አገር ነው፣ ማርኬት ነው። እያንዳንዱ ሀገር ያለው ባንኪንግ ሴክተርም በተለያየ ደረጃ ነው ያለው።
ኢትዮጵያ ሲመጡ አሁን ሲጀመር ምንም መረጃ የላቸው ለምን እስከዛሬ የማይውበት ምክንያት የለም ከላይ ሰዋት ግን የሆነች ኦድ ሀገር ናት አፍሪካ ውስጥ ገንዘብ አይወጣም ይበን እንዴት ነው ገብቻ አሁን ለደንበኞቼ ብድር አስገብቼ ማበደረው ምናምን ያልተፈታ ጥያቄ ሙሉ ቅርንጫፍ የራሳቸውን 100% ይፈቀዳል አይፈቀድም አናውቅም መንግስት የሚነግረን ነው ማጆሪቲ ይፈቀዳል አይፈቀድም ገና የሚነገረን ነው ማይኖሪቲ ብቻ ነው የሚፈቀደው አምስት ባንክ ነው የሚፈቀደው 50 ነው ትልቅ ይፈቀዳል ትንሽ ያ ሁሉ ሲመጣ ግን ዞሮ ዞሮ በሚመጡት መንገድ መተው ይሄን ስራ ነው የሚሰሩት አሁን እኛ ባንኮች ለተላልቅ ደንበኛ የማይበደሩትን ብድር የሚሻማቸው አይኖርም ምናልባት የተወሰኑ እንደነ ቢጂ አይ እንደነ ኮካሪነት አፍሪካ ቀፍ you know ባንክ ያ ባንክ እዚህ ከመጣ ማለት ባጋጣሚ ሜቢ የተሻለ ምናልባት ለምሳሌ እዚህ ሀገር የኛ ባንክ ያለ ኮላትራል አላበደረህም ብሎት ይሆናል ግን ያ የውጭ ባንክ እንደ አንዱ ሆኖ አፍሪካ ላይ ባይ ግድ የለም እኔ አንተን ያለ ኮላትራል አበደረሃለሁ ሊለው ይችላል ለምን እዚህ ችግር ኖሮ ባይከፍለው ያኛው ጋራንቲ ይሰጥለታል እንዴ አይነት ነገር ግን ያንን ቢዝነስ ፈለጋ አይደለም እዚህ የሚመጡት ትርፋማነት እነሱን በጣም ትርፋማነት ስለዚህ ባንኮች በየሀገራቸው ትርፋማነት ያገራቸው ባንኮች ነባር ደንበኞቻቸውንም ሊያጡ ይችላሉ ወእኔ አንደር መንገድ corporate customers maybe ግን ደሞ you know ያንን ደሞ ታርጌት አርጎም ሊመጣም ይችላል እኔ ቢሆን ያንን ታርጌት አርግ ያልመጣም እንደ ባለሙያ ትልቁ ወደል ይሄ ነው ወቅቱም ምንም ሁናቴውም የውጭም ነው you know ፋብሪካ በሙሉ እኮ ችግር ላይ ነው ችግር ያለበት እነሱ እኮ ሴክተሩን ነው የሚያጠሙት ገና ሲመጡ ታች ወደ አንድ ብድር ከመውረዳቸው በፊት አይስብም so ብዙ ግን አሁን ለምሳሌ የውጭ ባንኮች መምጣት ለትልቅ አሁን ለኮመርሻል ባንክ የሚኖረው ትርጉም ለዲቢኢ ብዙ ትርጉም ላይኖረው ይችላል አሁን እነ ለምሳሌ አዋሽ አቢሲኒያ ምናምን ሜቢ እስከ ዘመን ድረስ ተመጣ ይሄ የሆነ ወቅት ተቋቁመው ትንሽ ደህና ቦታ የደረሱ ለነሱ የሚኖረው ትርጉም ከዛ ደግሞ አሁን መጨረሻ የተጀመሩ ተናንሾቹ ባንኮች ገና አሁን ሊጀመሩ ያሉት ባንኮች ሁሌ ደግሞ መርሳት የሌለብን ባንክ እንላለን ማይክሮ ፋይናንስ ሴክተሩ አሁን ቅድም የምልህን ያንን ሰፊ ህዝብ የሚያገለግለው ማይክሮ ፋይናንሱ ነው ተወዳዳሪ የመጣባቸው እነሱ ናቸው ግን በርግጠኝነት እኔ የሚመስለኝ እነዚህ የሚመጡት ራሳቸው ሀብለው የማያውቁት መሬት ላይ ለጋለባይሉ ፓርትነር ነው የሚፈልጉት የትኛው እንዴት እና ሞር ማይክሮ ፋይናንሶቹ ኢንትረስት ሊያረጋቸው ይችላሉ ግን እንግዲህ የሚመጣው መመሪያ ይነግረናል ብዙ ነገር እና ምናልባት የተለያየ ሼር የመሸጥ ሼር የማስገባት ነገር ይኖራል መመሪያው ነው የሚነግረን 100% ይችላል አችልም መመሪያው ነው የሚነግረን እነዚህ ሁሉ ላይ ያው የራሴ አመለካከት አለኝ ግን አንድ ነገር ባነሳው ደስ የሚለኝ ከጉዳያችን ጋር ያያዛል አያያዝም ብዙን ጊዜ ሊያጽናኑ ነው የሚሞክሩ የመጣኔ ሀብት ባለሙያዎችን በሀገራችን ሬዲዮ እና ቴሌቪዥን ላይ አልፎ አልፎ እንመለከታለን የሆነ በቃ የሆነ አረንጓዴ ነገር የሚሰጡና ታዘባለሁ ከነዛ ትዝብቶች ደግሞ ወጣ ባለመልኩ አንድ ነገር ማንሳት ፈልጋለሁ ሰብቸው ግርም ብሎኛል ወይ አልገባኝም ይሆናል እርሶ ቢያስረዱኝ ብዬ ነው አንድ ወቅት ላይ አሜሪካ በኢትዮጵያ አመራሮች ላይ የጉዞ ቀባል ትጥል ነው በተባለበት ሰሞን አንጋፋ በተባለው የሀገራችን ቴሌቪዥን ጣቢያ የቀረቡ የኢኮኖሚ ባለሙያ እንዲህ ሲሉ ሲናገሩ ሰማዋቸው እንዲህ አሉ የጉዞ ቀለል አድርገው የጉዞ ቀባው ሀገራዊ አንድነትን ይፈጥራል የጉዞና መስተንግዶ ወጪ በመቀነስ የኢትዮጵያን ኢኮኖሚ ይደግ ቁማል እና ስላልገባኝ እኔም አልገባኝም መልሼልሃለሁ እስቆ ማለፍ ነው ለማስረዳትም ለመረዳትም ግራ ይገባል ስለዚህ you know ብዙ ነገር እኮ አሁን ሶሻል ሚዲያም ብዙ ነገር እና ያለን ዝም ብሎ ሶሻል ሚዲያ ሽም ሰምተን እንዳልሰማን ዝም ብለን ጥለን መሄድ ያለብን ነገሮች አሉ ይሄ አንዱ ነው እሺ አሁን ያለውን የኑሮ ውድነትና የሸቀጥ ቃዎች ዋጋ መናረን ለማድረግ መንግስት የሸቀጥ ዋጋ መተመንና መቆጣጠር ይኖርበታል የሚሉ አሉ። ደሞ ሌሎች የለም
ይሄማ የበዛ አደጋ አስከትላል። የሸቀጥ እጥረትና ጨርሶ ከገበያ መጥፋትን ይፈጥራል ይላሉ። እርሶ የትኛው ጋር ነው ወይ ሌላ ሶስተኛ አማራጭ ሶስተኛ መውጫ መንገድ አለን ወይ? መንግስት ቢፈልግም ይሄን ማረጋ አይችልም። ኢኮኖሚ ገንዘብ ንግድ ማለት አሁን አየር መጨበጥ ይችላል? የፈለኩት በፈጠን የፈለኩት በጨምቀ ጨምቀዋለሁ። ሀያ እጅ ቢኖረኝ አንድ ሺህ እጅ ቢኖረኝ ኦኬ። ስለዚህ ዋጋን መቆጣጠር መፈለግ ማለት ይሄ ነው። ሌላ ቦታ ያብጣል ይሾልካል። ዋይ ዱ ዊ ሃቭ ብላክ ማርኬት ዋይ ኮንትሮባንድ ባባ ዩ ኖ ካንሰር ካለህ ደም ብዛት ካለህ ምን አለ ኪኒን መውሰዱ ዋጋ የለውም። በሽታውን ማከም አለብህ። የዚህ የውጭ ምንዛሪ አሁን ያለው ኢንፍሌሽን ዓለምን በሙሉ እያንገዳገደ ነው። ከቁጥጥር ውጭ ወጥቷል። እኔ አሁን ኦኬ እሺ ኢንተርናሽናል ኢኮኖሚስት ነኝ። አሁን የዓለም ኢኮኖሚ ወደ ቀውስ ገብቷል። ልክ እንደኛ ቀውሱ አልበቃ ብሎ ጦርነት ከፍተው እያወደሙ ነው። እኔ የሁለት ዓመት ይሁን የአምስት ዓመት የአስር ዓመት የዓለም ኢኮኖሚ ኢዝ ኦቨር ሌቨሬጅ ልክ እንደ ኢትዮጵያ ከአቅሙ በላይ ተበድሯል። ሁሉም ሀገር አሜሪካም ቻይናም። አሜሪካ ያለፈው ኮቪድ ከመጣ እድሜ ልኩን ያጠራቀመውን የመንግስት ዕዳ በ35% ጨምሮታል በትሪሊዮኖች። ዓለም በሙሉ ከአቅሙ በላይ ዕዳ ተሸክሟል። በጣም ሉስ የሆነ ገንዘብ ሞኔታሪ ፖሊሲ ለቆ ገንዘብ አገር ለዓለም ላይ ተንሳፎ 0% ኢንትረስት ሬት ለአሁን ያ ሁሉ ተቀልብሶ ኢንፍሌሽን አመጣ። ግሎባል ኢንፍሌሽን ረጅም ጊዜ ይፈጃል ይሄን ለመፍታት ረጅም ጊዜ። ያ ማለት በፊት ከውጭ እንደ ዩ ኖ ይሄ እንዲ ሲገፋን የነበረ ሞቅ ያለ ደስ የሚል አየር አሁን በረዶ ንፋስ እንዲየመጣ ነው። አገር ውስጥ ያለው በቃ ቀድም ያወራሁት ነው። ጥፋት ላይ ጥፋት እየተፈጸመ ነው። የዓለም ኢኮኖሚም የኛ ኢኮኖሚ ደግሞ ከማንም ኢኮኖሚ በላይ ችግር ሲመጣ ደግሞ ተደራርቦ ነው የሚመጣው። ድርቅም ይመጣል ምንም ይመጣል። የፖለቲካ ለመረጋጋቱ መቼ እንደሚፈታ አላውቅም። አሁን ያው ይሄ ምንድነው የገደል ማሚቱ ነው የሚሉት ወር ይሄ መጥፎ ነገር ነጋሪ ምናምን ሁሌ ችግር ብቻ የሚያይ ሰው እንደኔ ፖዚቲቭ እና ጥሩ ነገር ማየት የሚሞክር ሰው የለም። አሁን ግን የሆነ ዩ ኖ ከሩቁ እንኳን የሆነ ብርሃን ለማየት ከየትም እያስቸገረኝ ነው። ፈተናችን ገና እኔ ከሚገባኝ ኢንፍሌሽን ይሄ አንድ ምልክቱ ነው። የበቀላት ነገር አይደለም። በጣም ከባድ ፈተና ውስጥ ገብተናል። በቃ በጣም ከባድ እንቅስቃሴ እና ምላሾች ይፈልጋሉ። ግን አንዳንዱ እንዳልኩህ ከኛ ውጭ የሆኑ ከባድ ተጽዕኖዎች እኛ አሁን ኢምፖርተር ነን። እንግዲህ ነዳጅ ግን በአመት 3 ቢሊዮን ዶላር የነበረው አሁን በዚህ ባለበት ከቀጠለ 6 ቢሊዮን ሊገባ እኮ ነው። ያለ ፈርትላይዘር ይሄ ኢኮኖሚ አይሰራም። 3 እጅ ጨምሯል። ይሄ እኮ እንትን ነው እንደ ኮቪድ አይነት ነው። የኢኮኖሚ ኮቪድ ነው። እንዴት ነው ጠንካራ ሁሌ እሺ ኮቪድ መጣ አይደለም ጠንካራ ምን የሆነው እንደ ጉንፋንም ሳይሰማው ይሄዳል። ደካማውን ይገለዋል። ኦኬ የኛ ደካማ ኢኮኖሚ ላይ ኦሬዲ ኮቪድ እንደ ይሄ አሁኑ በቃ የውጭ ያለው ነገር የዚህ ራሽያ ጦርነት ደግሞ ይቀሰቀሰው እሱ ራሱ ወዴት እንደሚሄድ እግዚአብሔር ይወቅ። ኦ ዩ ኖ አውሎ ንፋስ እየመጣ ነው። እኔ የሚታየኝ አውሎ ንፋስ ሲመጣ ደግሞ እንግዲህ ዩ ኖ አቅምህ እንደፈቀደ መስኮትህን ምንህን ዘጋግተህ መቀመጥ ከቻልክ ትቀመጣለህ፣ ካልሆነም ዋተቨር። እና ግን እንዳልኩ ያው ዝም ብሎ የምጠየቀውን ነገር የማየውን ፊት ለፊት ስለምመልስ ነው። ነገሮች ደግሞ ህይወት ውስጥ ያየሁት ሁሌ እንደ መጥፎ ነገርም ሲመጣ እንደምታስበው ወደ ከፋ ነገር አይሄድም። በቃ ህይወት አይታወቅም ምን ነገሮች እንደሚቀየሩ። ጥሩ ነገርም እንደሚመስልህ ጥሩ አይደለም፣ ከስሩ ችግር ይዟልና። ግን አሁን ይሄ በየሰው ቤት የምታየው የምትሰማው ያለው ሮሮ ያለው ችግር ሮሮ አይደለም። በጣም ሰው እየሞተ ነው። በጣም መድኃኒት በማጣት በመራብ ልጆች አሁን እንዳለ በቃ እየቀነጨሩ ነው። የከተማ ልጅ ምን እና ዋጋ እየተከፈለ ነው። እና ኢንፍሌሽን ትልቁ በቃ እሱ ነው ይነግረናል። ትኩሳት ላይ ነን ያለነውና
ማረግ የምንችለውም ነገር አለም አይ ዶንት ኖ ከባድ ከባድ ፈተና ነው ማንንም ይፈተናል ወንዲ ያው ነው ይፈታል የምለው ነገር የለኝም አቶ ኤርሚያስ ምን እየሰሩ ነው አሁን እየሰራሁ ያለኋቸው ስራዎች ብዙ አሉ ተላልቅ ናቸው እስከዛሬ የሰራኋቸውን ስራዎች መለማመጃ የሚያስመስሉ ናቸው ያለ ምንም ማጋነን በሀገር አቀፍ ደረጃ ነገሮች የሚቀይሩ ሰዎች ኢቭን በአፍሪካ ደረጃ አሉ አንዳንድ ስራዎች የምሰራቸው ትልቁ የአሊባባ ስራ ነው ሱ በብዙ መልኩ ተጀምሯል አሁን ወደ ትግበራ ለመግባት ይሄ ፕሮጀክት ኢምፕሊመንቴሽን የሚሉት አለ ብዙ ቅድመ ዝግጅት አለው ብዙ ነገሮች ነው ውሉን ተፈራርመን ምን ብለን ጨርሰን አንዳንድ ቴክኒካል ንግግሮችም እያረግን ነው ይሄ ማለት እኮ የገበያ ስርዓት መገንባት መስራት ማለት መሬት ላይ በጣም ትልቅ ስራ ነው እስከዛሬ የሰራው ስራ ተጫፍልቆ የዚህ ያህል ስራ አይጠይቅም አንድ ደግሞ ያን የሚያክል ድርጅት ስላለ ነው ውጤቱም ደግሞ በቃ ሪሊ በጣም ትሩ you know አሁን ይሄ የቃ አቅርቦት ኢንፍሌሽን ምን ብዙ የምናወራቸው ነገር የገበያ ስርዓት እኮ ማለት የኢኮኖሚው 70% እንቅስቃሴ መንግስት ሞራ ደስቶሽ ሁሉ ሰው ያንን እኮ የሆነ መልክ ማስያዝ ቀላልም አይደለም ግን ከተደረገ ደግሞ ትልቅ ውጤት አለው እሱ አለ አሁን መልሶ ወደ ዋና ሙያዬ ለመመለስ እዚህ ከባንኮች ጋር ተያይዞ አሁን አንድ ኮንፈረንስ ይካሄዳል ከሱ ጋር ተያይዞ አንድ ትልቅ አማካሪ ድርጅት እሄ ከውጭ መጡት ባንኮች ላይ ኖ ወል እነሱም አማካሪ ይፈልጋሉ እዚህ ያሉትም ስትራቴጂ አማካሪ ይፈልጋሉ ሁለቱን የሚያስተዋውቀ ዩ ኖ እንትን ገንዘብ ሁሉ አሁን መኪና መንገድ የሌለበት ላይ ሊሄድ አይችልም ገንዘብም እንደዛ ነው ከውጭ የሚመጣ ይሄ ፋይናንሻል ኢንፍራስትራክቸር ያልኩ ካፒታል ማርኬት ያልኩ እንዴ ገንዘቡ መጥቶ መንገድ ከሌለ የሚያልፉበት ከሌለ አየር ላይ ዝም ብሎ አይዘንብም ሶ በጣም ወሳኝ ሚና አለ እዚህ ከስቶክ ኤክስቼንጅ ጋር መምጣትም ጋር ተያይዞ ካይንድ ኦፍ ኢንቨስትመንት ባንክ ይሄ ያማካሪ ፓርቱ ትልቁ ስራ ነው እሱን አሁን በቃ ለጀመር ነው እሱ ደግሞ እንግዲህ ብዙ እነዚህ ትላ ዩ ኖ እንትን ባንኪንግ ኢንሹራንስ እና ሪል ኤስቴት ላይ ነው ትኩረት አድርገን የምንሰራው ትልቅ ሴክተሮች ናቸው ኢኮኖሚው ላይ በብዛት በቃ ያለ ዕውቀት ነው የሚንቀሳቀሱት ያለ ስትራቴጂ ነው እዛ ላይ ዩ ኖ ይሄንን ትልቅ እንቅስቃሴ ትንሽ መረጃ መስጠት ትንሽ አቅጣጫ መስጠት ትልቅ ስራ ነው ሙያዬም ነው ሶ እሱን አሁን በቃ በዚህ ኮንፈረንስ ይጀመራል በተለያየ መልኩ ፕሮጀክቶች አሉ ደህና ተለቅ ተለቅ ያሉ ያው ከሰው ጋር በማማከርም ሆነ አብሮ በመስራት አንድ አፍሪካ በሙሉ የሚያዳርስ አንድ ትልቅ ሚዲያ ፕሮጀክት አለ ዩ ኖ የአፍሪካ ድምጽ ለምንድን ነው በአፍሪካውያኖች የማይሰማው ማለት በቢሲ በሲኤንኤን በአልጀዚራ ደረጃ ማለት አሰባስቦ ለመስራት እየተሞከረ ነው ብዙ ጊዜ እዛ ላይ ያጠፋሁ ነው ጎረቤት ሀገሮች ፕሮጀክቶች አሉኝ ጎረቤት ሀገር አንድ ባንክ ሜቢ ከሰዎች ጋር ራሳቸው ፈልገው መጥተው ለናቋቁም ነው አንተ አብርሃም ሁን ኢንፍራስትራክቸር ፕሮጀክቶች አይ ወራቀት ይዤ ለስቲጄ ማውራታል በህይወቴ እንደዚህ ቢዚ ሆኜም አላውቅም እንደዚህ አሁን ደሞ ይሄ ማስተማር ማለት ነው ማን እሱ ቤት ሞኛል ቦዘንኩ መቦዘን አልችልበትም you know መጻፍ ባይኖርም አስባለሁ ማንበብ ከቻልኩ አነባለሁ መንቀሳቀስ ከቻልኩ ደግሞ እሰራለሁ አሉዛማ ምን ማለት ነው መኖር አይገባ እኔ ረፍት ምናምን ሰው እንትን ሲል በጣም ያስቀኛል you know እሱ ቤትም ሆነ ምን ብለን ካርታ ቁማር ይጫወታሉ ምንድነው ግዜ ማሳለፍ ያ የመጨረሻ ውዱን ነገር እንዴት ነው ግዜ ማሳለፊያ ብለህ መታባክነው በቃ ሶ ኖ ቦዝኝም አላውቅም ከዘመን ባንክ ጋር ኤርሚያስ አመል ጋር ምንም ግንኙነት የላችሁ ምንም በህንፃው ሳልፍ ትዝ ብሎኝ ዞር ብያለሁ በቃ ረስቼዋለሁ ለምን ለኔ እኮ አንድ ስራ ነው ሃይላንድም ያው ነው አክሰስ ሪል ኤስቴትም አክሰስ ካፒታልም ዘመን ባንክም
የሆነ ስራ ነው የሆነ አላማ ነበር አመትም እሱም ነገር የለም ማለት አንድ 5 ሳንቲም አክሲዮን የለኝም እነሱ ጋር የለኝም ግንኙነት የለኝም ከነሱ ጋር በቃ አራት ነጥብና አሁን እኔኮ እነዚህ ሁሉ ነገሮች ከጄ ወጡ ማለት እኮ የኔ ነፃነት ልክ ቤት እንደማልፈልገው ነው ቁጭ ብዬ ያንን ማስተዳደር የኔ ስራ አይደለም መስመር ወለ አሁን ሌላ ስራ ፈጠራ ላይ ነው ያንንም ቢሆን አያይዞ መቀጠል ነው እንጂ ለኔ እኮ እነዚህ እንትኖች ናቸው ለኔ አሁን ዘመን ባንክ ማለት አንድ ግለሰብ አንድ ፋብሪካ ቢከፍት ወይ አንድ ትልቅ ቆንጆ ሱቅ ቢከፍት ከዛ የተለየ ስሜት የለኝም ለሱ ለምን በዛ ደረጃ መንቀሳ ወጭኮ በቃ በዛ ደረጃ ነበር የምንቀሳቀሰው ሶ ምንም ማለት አይደለም እኔ በቃ ወሬውን ካላነሳው ባንክ እንኳን አሁን ሌላ ባንክ ጋር ነው የምሰራው ለዚህ ነው ማረጁት የሄዱባቸው መንገዶች እኮ የሚያስረጁ እንትን ምርኩዝና ለኔ አመሴ ምንም የነጻነት አሁን እነዛ ነጻ አራግፌ ባልሆን አሁን የምሰራውን ስራ እንዴት ነው የምሰራው እነዚህም ስራዎች ደግሞ ከአምስት አመት በኋላ ተራግፈው ሌላ ነገር ላይ ነው መሆን ያለብኝ የኔ ቦታ ያ ነው ከአምስት አመት በኋላ ትርሚያስ እናገኝ እንግዲህ 67 72 አመት እንደዚህ ነው የምናገኙት ዋል እንደኔ ቅር ከሆነ መቶም ሲሆን ይሄው ነኝ ከዛም በኋላ ይሄው ነኝ የኔ አላማና ዋናው ስራ ያካሄደ ይሄ ነው ሳይንሱ ይፈቅድልኛል ብያለሁ አላረጅም አው ጭራሽ ትንሽ መቀነስ ፈልጋለሁ አላማዬ ሱሮ እንደው ስለሚቻል ማለት እግዚአብሔር ያክብርልኝ እንደገና ኤርሚያስ አመልካ እንዲሰርቶ የሚባሉ አዳዲስ ዜናዎችን ለመስማት ያብቃን ያክሰስ ሪል ስቴትም እንደ አንድ ቀን ተሳክቶ ሁሉም ተደስቶ የምንመለከትበትና እኛም ፎ የምንልበት ጊዜም ያምጣልን ዜራ ክብርልን እንትጋ ኖ ታንክ ዩ እኔም በጣም ዩ ኖ ኢንጆይ አድርጌዋለሁ ጥሩ ጥያቄዎች ናቸው ብዙ ርዕሶች ሸፍነናል ሶ ኖ ታንክ ዩ እግዚአብሔር ይስጥልኝ ዜራ ክብርልኝ አሜን አሜን ማይክሮፎኑ እንዳልተለየ ታንክ ዩ በጣም ነው ማመሰግነው ኖ አይ አፕሪሺየት ኢት ታንክ ዩ ኦኬ